عندو አዲስ አበባ እንደሚባለው ግን አይደለች ሀጊዚያ ታነው እንደ ግን መልክተኛ ያላከቹ አንተ يابس يا ليش اندي اندي نش اندي ارا منو ناتي منو راقوتيش نوش مامي يوغات باقي نغر نو نغراياللچ هي تي دانو سوا قوي مامي يسرانات سلال تمچات نو متا يتقبلچ انيم دمو منغدو يتقافافر نو بزا لاي دمو كراود دو صحايو بتل زناو بتل بتا بتام نو ميستلاو لزا نو متچال تقبلكو شي سوري منو ناتي يندو ሰውኮ የእግዚአብሔር ቤተ መቅደስ ነው እንዴ ምን ታዲያ ተገቢ ነው ይውላ ጎቴ ይሄንን ጫዋታ ለማታ አስቀምጣው ነው ማታ ንጫውት በታለን እሺ እኔ ምንሽ መልካም ደረቁ እስኪ ግን አይጎዳሽ ሊያውን በጠራራ ጻይ ሳሚኮ ቀልደኛ ነህ ወስኪ ምን ያቃል ብለህ ነው አይናገር አይጋገር የኔ አባት أني لم يكن أسمى سيدنا وشاتم سولو. إيه ناس أبشر أني مكارور. Thank you. يا أني لم يميلات درك النادي قلني يا رب. أي سامي. تندرو كوفك أربك على مجلس بجزيلة إدل مل. شو من لاد؟ Invest نوع سامي. Invest أرجسي. هذا أنا ما تشم بيالكم. يفلق تشون نجار سوات تأيك أني جيني إلا ما درك كوزك تشون. يفلق تشون. لا من سيد جمرس كنت تأيك درس لم تأبك أتلا. أين يتم من دم السلكات مرة في اللب؟ أتوت أثر الهندي تستينك أبل نشين داشين يا دوكال كويش كم منه؟ أرى بنات سامي كول داون كان أمك أمت أتشني دي لندي من تنو نو دلت أرس بات فراكة أرى من أسفل رجع دمو لاند بوتلوس ليش أنا ساكا فلقة شو فابريكا ونم لغزان لا تشلال وي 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 متاورتون كوت تغبرو ديني يتندر سنبرا عبرنا أنزل كم انتو دبيت وليل تيجنو آي ألقوا ما قوتي أهون عند ما تم دوا سالي لزانو أنت باي هونو دبيت كبا أي إيش ينقل ديني كما كينوس نو انت كالا ورجلي ني أي أي تلك صغر ناتي نات أي اندو يا زندو لجندو ستكوي جزيك وتسفا قرتشي ليت انا تادي من ازت لمنا ليتكم انت دمو سو ما قال لا يشل مني اني ملاحو قد اوفر موطاتون تواچو ادي لمندنا من تو وتن نقوطو علنا ليلو دمو انت كابش انكوان هيني مسله سو يي بوتلا وردو يي غابزن يقرنا منغل يا رقي متطع مي فلتن سو لا سايقرال اندي يميقلد يقلد انجي يني ابات على شجر يلو ايوه ليش لنقرش انتش كنت ما تجي درس ادلم لساعاتات ني لشي عمتات بتطبقش يا سلكي ايه بالك وندمي اه بس توبا هبل هبل يا غورسكوت يا ياشين هبل استينغ دو انا ታዲ ሀገሬ እንዴት ነው ሀገሬውማ ከስንዴውን ክርዳቱን መርጠን ዘርተን አጭደን እየበላን ነው ኑሮው ጭንቀት ወሬው ጭንቀት ሆነኩ ምን ነው ወንድሜ በሐሳብ ጭልጥ አልክሳ አው እኔ እንደው የዚህ ልጅ ነገር እንደው እያሳሰበኝ ነው የልጅሽ ማለት ማለትማ እንዴ ችግሩ ያለው እንዴ ከኢትዮጵያ አይነት ነው እንዴ ወይ ከጊዜው ነው ወይ ከአይምሮ ጋር እየተማገጥኩ እኮ ነው አሁን እየጠየቅሽኛለሽ አይ ወንድሜ ድሮ ድሮ እኮ ልጅን የሚያሳድገው ከጎረቤት ጋር ነበር አሁን አሁን እኮ ሁሉ ነገር ቀርቷል ዩቲዩቡ ኢንተርኔቱ ፌስቡኩ ከዘመኑ ጋር አብሮ መዘመን ነው እህት ዓለም
እንዶ ህማን ነው ይሄ ቲክቶክ ፌስቡክ ያልሽ እንዶ እንዶ በጎልጊስ አምጩና እንጂ እንዴ አረ ባክ ባክ ሰደድኩ እንዴ አሰልፍየ ልሸምሸም እንዶ ማን ይልቁንስ አንተም ራስ ከዘመኑ ጋር ዘመን ዘመን ሰልጣን ሰልጣን ነው ማለት ያለ ማ እኔው ህበልጅሽ የተቃወምኩትን ዘመናዊነቱን አሁን አንተው ምጥ አይት አላማረብሽ ምትዋ እንዴ አንተ ለአንድ ለአራት አመት ያዲስ አበባ ነው ሀብጠጣ እንደ ዘመኑ ሰው ሰልጣን ሰልጣን አለው አለው ነቃ ነቃ ነበር ምትለው እቅርብኝ አይ እንዴ በቃኝትዋ ተጣገብኩ አይ በላው እንኪ ተጎርጊስ ይስጥልኝ ሄይ ጋይስ እንዴት ናችሁ ሼር አርጉ ታፕ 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 አርጉ ኔትወርካችን እንዳይቆራረጥ ሃይ እንዴት ነህ ሰላም ነው ወይ አለን ኦ ኦ ሃይ እኔ ቆንጆ እንዴት ነህ ደህና ነህ ኦ ኦ ቴንክ ዩ ሶ ማች ሬኒ በጣም ነው የማመሰግነው ኦ ታፕ ታፕ አርጉ ታፕ ታፕ ክልፍት ድንቅም ከተሜነት እዚህ በያደባባዩ እዚህ በለሊት እንደው ጥርስሽን ከመታገጭ ገብተሻተኝ አጉቲ ምን እንደምትመስል ታቃለ እህሉን አንድ ቀን ማስጥቶት ያለፈበት ሰው እንደዛ ነው የምትመስለው አቤት አቤት አሁን እንደው ሀገሬውን እንደው ሆዱን ቁርጥ የሚያረገው ቀልድ ቀልዶሽ ሞተሻል ጎቴ ይወለ እኔ ደሞ እንደ አንድ የተማረ ሰው ሶሻል ሚዲያ ላይ ግዴታ ይሄን የተጣው ነው ሶሪ ጎበዝ ስነ ስርዓትሽን ረዘም ረዘም ያለ ቀሚስ ብለብሽ ስነ ስርዓትሽን ብትይዥ ነው ይሻልሽ በህይወቴ ጋይስ እንደዚህ አይነት ነገር አያለው ቢያስብ ያላቀም ግልፈት እንጂ ጋልብኝ በይ አራጎቴ ሸፈን አንቺያ ሸፈኛንቺ ደደ ወጥነሱ ያው ልጅሽ አትያትም በለሊት አብዳልሽ እየለፈለፈች ነው እንግዲህ ጋኔል እንዳለበት ሰው እና ዱላውን ያስከም ልትሆን ነው እባጎናተስ እንኳን እኔ የሥጋ ቁር እንደው ፈላጭ አልቀርና እባዳስ ቢሆን እቢቆነጥ እቢያጎናት ምን አለበት ወንድሜ አንተ የመጣው እንግድነት ነው ልጅ ደሞ እንደፈለገች መሆን ትችላለች ፍዝዝ አለካ ቤት ውስጥ ነው ጋኔሉ የተቀመጠው ይንጋ አንቺ ምን ይንጋ ምን ልትሆን ነው ይንጋ ይንጋ የምትለው ይንጋ አይ እንግዲህ ተናገር ያለው ይንጋ ይንጋ ጋይስ ይንጋ ታስለፈጠራ አራጉቲ ሆ ดูลาวดูลาโคโนเมตานะมะนะมะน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 ะ
አሁን እናቴ ተቀብየልሽ እኮ ነው። ምን አይነሳው ነው እንዴ? ምን ውስጥ ነው የገባው? አሃ አያዲስ አበባ ነው። የኔ ሰው ምን ሆነሃል? እህት አለም እንደው ተይኝ። ሜሉ እንደው ፈጣሪ እኔን ጸሎት ሰምቶ ነው እንደዚህ ቀየር ብለሽ የጠበቅሽ? በዛውም በነካጀ ማለት ነው። ቲክቶክ የመቶ ሺህ ፎሎወርስ እንዲገባልኝ ጸሎት አድርግ። ዝም በላት የኔ ሰው። ዛሬ እንደዚህ የለበሰችው ካልቸር ዳይ አለባት፣ የባህል ቀን ማለት ነው። እንዲያው ምን ይሉት ከተማ ነው 364 ቀን እንደው ፈረንጅ አንድ ቀን አበሻ። ለጽድቅ የሚሉት ስራ ኩነኔ፣ ለመልካም የሚሉት ነገር እንደው የሰይጣን ነገር ይሁን። አያ ይሁን ላጎቴ፣ ቅኔ መዝረፍን ተውና የምፈልገውን ነገር በቀጥታ ተናገር። እንደው
هبيتا كريستيان تسالم يندو زوار سن عند قمانيا عند يتوال قمطوا سيروت ايو انيم ندو ساب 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 باركونا ندو عفف لبالا بيتو عن برتو عن تقبي هنكي بيي مسطك سو لانيه كما موجس يلك ندو سدب انين ندو غوبس برتا كما لت يلك فوغرا ايو دي راس تشماكك كوني درسو انت راس من تلك ادرك عند سنترال منجس درس تلك تلاله اندي قردا تا طيقه اغزين بروه ሰስየን አለ እንደውስ ነው አንቺ ማለት አንቺ እኮ ግርም የሚለኝ እኮ ሰው ለምንድነው አድቦ የራሱን ህይወት ማይኖረው ቆይ አንተ ምን ቤት ነህ በማያገባ ነገር ጥልቅ የምትለው እንደ አሜሪካ መንግስት ቆይ ይሄድኩ ቤተክርስቲያን ነው አይደል እንዴ ቤተክርስቲያን እንደ ተሳልመ ጸልዬ መምጣት ነው በቃ አሃ ነገሩ እንዲህ ነው መሽገባኝ መሽገባኝ ነኝ እንግዲያ የከተሜው ሁኔታና የኔ ጸብ ያልተጣጣሙ ምንም ቢሆን ካማሮና እንደው ከተዋቦ ከሷዳራሽ በጢሴ ጠቆረችው የራስ ጎጆ ተበጃለች ትሻላለች እና ሁኔ ልትይር ነው ወደ ሀገሬ ወደ መጣውበት ህ ባሌ ወጌ ኑሮዬ ጸባዬ ወደ አለበት ቀልዴ ወደ ማስቀበት ቁም ነገሬ ወደ ሚመክርበት ቦታ ወደ ሷይዳል ወደዛ አረንደ በዲማ ጎርጊስ ይያለው ከመጣ ያቀር የሚሉ ምርቃትን በዚህ ተሳትፈ ተይዳለ አዎ አቁቴ እኔ ምርቃት ካሳለፍክ በኋላ ምን ይርትሽላል አይ ታለም አንድ ባላገር እንደው እንግዲህ ተናጋ አይ ታለም እንግዲህ ምርቃቷ ካለፈ በኋላ አሉልም አላ ፈሬዳ የምን አደረራችሁ እግዚ ደና አደረራችሁ ግነሽ ናታለም ገና ነሽ ወይ? በቃ ዝም ብሎ እኮ ሳይያችሁ እኮ ጓደኛ ማቾች ነው የምትመስሉት። የልጅነት ልጄ እኮ ናት በ18 አመት ልጅያት። ሴትዮ ታነሽ አልመጣ። ሴሚ ሜሉ እንዴ ተፈቅደው እኮ እሺ አጎኒ ምንድነው? ግራጁዌሽኑ አፍተር ፓርቲ በጣም ጸደይ ነበር። ኦ ሳሚ ቲንኪ ሳሚ ወይ የኔም ልደት እኮ የሚቀጥለው ሳምንት ነው። አረ እባክህ ታዲያ ቆንጆ አርገን እና ከብሮአለና እንደውም ሜሉ ቅር ካላላት የቨርዝዴሽን ወጪ ሙሉ ከቨር ማድረግ ሳሚ በጣም ነው ደስ የሚለኝ እንዴ ምን ይደብረኛል የማን ግራጁዌሽን ተሸፍኖ የማልደት ይቀራል ቴንክ ዩ አኒ ለ እንዲካስ ደስ ተሽማ በቃ ቆንጆ አድርጌ ነው መደግስላት እኔ እንደውም እኮ ከግራጁዌሽን ከእንትን ምናምን ልደት ነው በደንብ መከበር አለበት በየ ማለት ነቀያልክ ነው አንይደም እንዴ ሳሚ አንተ ወደ ቤት ሂድ እንዴ ለምን እኔኮ እንትን እኮ ነው አስባል እኮ ነው ሰው ቤተሰብ ደሞ ያስባል ይጠነቃል ብዙ ነገር አለ ብላኩ በዛ ላይ ደሞ ቀን ሙሉ አብሮ ነው ያለው በጣም ነው ደከመ አይ በጣም ገብተህ ማረፍ አለብህ ጣምሽ ማይን ክራስ ልክ አይደለም ተኛበት በእውነት ይሻላል አዎ የምትወዳት ልጅ እንደዚህ ስትጨነቅልህ የሆነ ነገር እየተሰማት ነው ማለት ነውና ዝም ብለህ እሺ የኔ መቤት ነው የሚባለው በዛ ላይ ደሞ ጸባይ ታይቶ አንድ ሺህ አመት መጠበቅ ሊቀር ይችላል አዎ
እነትሽ ነው አይ ስዌር እንትን ኮኑ ያው ሳይኔ ልደት ታስከብርልኝ አይደል ቢያንስ መሐላውን ላግዛት ብዬ እኮ በቃ ሊድ ታሚ ቺንኳን ትንሽ ነች በቃ ሜሉ ትራንስፈር አላገኘሽ እሺ እሺ በቃ ቻው በሉ እያየክሽ ሳሚዬ ከምንኒ ሆኛ የሚያደርጋ ሁሉ ጠፍቶኛ አዲስ ፍቅርንን በአንድ ጊዜ እስረኛ ረገድ መድረሻ ቆንጅያ ጓደኛ የመጣች ላስታውቃችሁ ሀይ ጋይስ እንዴት ናችሁ ተመልሼ በኋላ እመጣለሁ ቻው ከመቼ ላይ ገባሽ አንቺ ምን ላድርግ ብለሽ ነው ሱስ ነው የሆነብኝ ስሚማ ያ ጅልጥ የሆነ ምን አብሮን ውሎ አብሮን ሊያደርግልህ ነው የአንድ ተራ ነገር ጋብዝኩኝ ዩ ካን ቢ ቦዝ አንዱን መምረጥ ግዴታ ነው ፀሐይ ወይም ጨረቃን እና ወዴት ነን ታድ ያው እንግዲህ ወደ ጅሉ ከተማ ነዋ ሴት ልጅ በገንዘብ ብቻ የምትሸነፈው እንደሚመስላቸው እኔ የምልሽ መልካምዬ ወይዬ ትብላው ብሬም ብሎ የዘፈነ ዘፋኝ ማን ነበር እንዴ ዘፈን ነው የሚመስልሽ የወንዶች የልብ ሪንግቶን እኮ ነው መልካም መስፍን ደወለ ይደውላ ምን አዲስ ነገር አለው ንጉስ ልዕልቱ ጋር መደወሉ እኮ የተለመደ ነገር ነው ላንሳው እኔ ልዕልቱ ካልሆንሽ እያልኩሽ አንቺ እኮ በግድ ጋድማዘሩ ካልሆንኩ እያልሽ ነው ምንድን ነው ሜሉ ሆ ታየው እባክሽ እንደጋግሞ ይደውል የራሱ ጉዳይ ሆ ለነገሩ በኋላኛ ሻቱን በላይ እንደጋግሞ ይለ ደጋግሞ ይደውል መስፍን እኮ 24 ሰዓት ሲደውል ሳይሆን ሲኮራ ነበር የምናውቀው ስሙን ግን ማን ያወጣለት እኔ እንጃ ማን ሊሆን ይችላል ኢትዮ ቴሌኮም ነው ኦኬ ለዛ ነው ለካ ያወረደው ቦትል ግማሽ ሲደርስ አውት ኦፍ ሰርቪስ የሚለው እና አንሂድም ውይ ደግሞ አንሂድም እላለሁ እንዴ ትልቁን ነገር ሳልነግርሽ ከነገ ወዲያ እኮ ልሄድ ነው ለንደን ወይ አይደለም በእናትሽ የሆነ ገጠር ምንድን ነው ያለው የሆነ ብቻ ገጠር ነው ለጤና ጣቢያ የሚሰጥ ስልጠና አለ አንቺ ነሽ መሄድ ያለብሽ ብሎ ችክ ብለውብኛል እና ምን ያህል ጊዜ ያቆይሻል ምናልባት 3 ወር እንደዛ ነገር እና ዛሬ አመቱን ነው ምን ነው ብሮ ቀላል ላይ ቤት አነሽ ምጣ ይሳባባ አጎትሽ እኔ ነኝ እኔ አደንግጭ እኔ ነኝ እና ታዲያ ክፍሌ ውስጥ ምን ትሰራለህ ቢጨንቀኝ እንደው ቢጠበኝ ክፍልክ ፈረስ ያስጋልበልኝ እንደዚህ ምን ትሰራለህ አይ እንደው ጭንቅ ጥብብ ቢለኝ ማለት ነው ምንድነው ቢጨንቅ ምንድነው ቢጠብ ትሄዳለህ አላልክም አይ ልብ ቀርቶ እንደው አካል ቢሄድ ምን ዋጋ አለው ደግሞ እሱም ማለት ነው እንደው ሜልዋ እንደው ሳሉን ገብተን እንደው ዛናው ጋ እሺ ሂድ በቃ እኔ ራሴ እመጣለሁ እኔ እወርዳለሁ ሂድ እሺ ሸነሳ እሺ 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 ነይ እሺ አይ እኔ ጽድ ነው ምን አይነት ሉሸቀስ ምን ያላት ቤት ነይ ጉቲ ባለቀ ሰዓት ከማይሆን ሰው ጋር ነው ፍቅር ያዘ ማለት ምሉ የማይሆን ሰው የሚባል የሰው መደብ አለ እንዴ? ይሁል ካንተ ጋር አትሄድም ብዬ ነው እኔ። እኔ ከሷ ጋር ሄዳለሁ ዋናው እሷ እሺ ትበል። እኔ ከሷ ጋር ሄዳለሁ። ቆይ አንተ ከጥቂት ቀናት በፊት አሉልም አላድርም ምናምን የሚል ዘፈን ስትዘፍን አልነበረ እንዴ? የነገውን ዘፈን ደግሞ ጊዜ ሪወቀው። ይሁል አጎቴ መልካም እናንተ በምንም አይነት መንገድ አትጣጣሙ። የከተማ ሰው ደግሞ ልክ እንዳየው ነው። ከኛ ጋር እንኳን ጥቂት ቀን እኮ መቀመጥ አቅቶ ከየው ካልሄድኩኝ እያልካል ነበር ግድ የለም የሉ እንደው ፍቅር የማይሰጠው ትግስት የማያስችለው እኮ መከራ የለም እንደው ቢሆን እኮ ደስ ይለኝ ነበር ግን በቃ የማይሆን ነገር ነው ተስፋ ቁረጥ ለምን የሉ ለምን እሺ ለምን ይኸውልህ አጎቴ እንዴት ብዬ እንደማስረዳ ካላቅም እያልከኝ እኮ ያለኸው እዛ ገጠር በለመድከው ላሚቷ ላይ በለመድከው እጅግ ከተማ መጥቼ መኪናውን ልለብ እያልከኝ ነው
እንደው ሜሉ እንደው አንቺ መላታችም እንደው ወብዝ ነሽ ቆቅ ኮነሽ እንደው በልጥ ነይ እሱ እንኳን መላቢጤ ነገር እኮ አይጠፋም ያው ማለት ዊስኪ ከቀበስከኝ አራ እንደው ዊስኪ ከዊስኪ የሚበልጥ እንደው የኮስ አረቄ እንደው ሆድሽ ውስጥ ያለውን ትላትል እንደው ጨምድድም ያረገውን እንደው አይዋጣኝ ምን ይበሱ እንደው የከተሜ ሰው ጠንከር ያለ ነገር አትወድምሽ ካሳ እቢራ እቢራ ካሳ እንደው እንደው ሜሉ ሜሉ ሻልጂ አራሚያ እንደው ሜልዬ ሻልጂ አራሚያ መልካም አራሜሉ እንደው ይሄን ቲክ ማን ነው ቲክ ታክሽን እንደው አረ ታይ ወይኔ ተውሻለሁ እንግዲህ ኦፍ አንተ ደሞ እንደውም በቃ ካንተ ጋር ኮንፊን ካምባል አልጠቀምም እኔ የምለው እንደው ሜሉ እንደው ማን ነው ስልክሽን ግን እንደው እንዴ ዝም ወብሎ እንደው ይጣራል ይጣራል ለምሮ ማታነሽው አቤት መቼም እንደው ስልክሽ አፍ ኖሮት ቢናገር ኖሮ እንባውን መቆጣጠር ያቃተው ሰው ነበር የሚሆነው አፍቃሪ ነገር በቃ ሴት ልጅ ከወንድ ልጅ ውጪ ሌላ የሚደውልላት አካል የለም እንደው በአንድ ደቂቃ ውስጥ በመብረቅ የተመታ እስከሚመስለው ድረስ የሚሰማው ሰው መብረቅ በጮህ ቁጥር ሁሉም ቦታ ብልጭ እኮ ነው የሚመስለው ይሄንን ስሜት እኔ እንኳን ስላልደረሰብኝ አላውቅም እኔ የምለው ምን እንደው ይሄ መላ ያልሽው ነገር እንደው ከስንት እንደው ከዚህ በኋላ እንደው ከስንት መጣጥ በኋላ ነው እንደው የሚገለጠው ይሄንን ጨርሼ አንድ ስደግ ፈርዶብኛል እንግዲህ እጠብቃለሁ እኔ ምን ቆይ መልካምን የራስ ማረክ ትፈልጋለህ እንደዛ ከሆነ እኔ ምልህን እያንዳንዷን ነገር ሳታንገራግር ታደርጋለህ ይሄው ሜሉ ሙጭ ብቻ የሞተን ሰው እንደመላክ እንደው አስነሳ እንዳትኝ እንጂ እንዴ ሳ ይሜዳ ላይ እንደው የበቀለ ጤፍ እሱን እንደው አጭነ እንደው ህጎ ተራስ ገባ ብትይኝ እሺ ነው ማለት ይሄው በጣም ጥሩ አዲስ አበባ እንደምታይ ትልቅ ከተማ ነች አይደል አዎ መልካም ደግሞ የከተማ ልጅ ናት እራሷን የቻለች ደግሞ ሌላ ከተማ ናት አንተ ደግሞ ያው እንደምታየው አዎ እንግዲህ እኔ ደግሞ እንግዲህ ገጠር ውስጥ ያለው ሌላ ትልቅ ገጠር ነኝ እንግዲህ አየህ በጣም ጎበዝ ይሄንን ማወቅ እራሱ ትልቅ ሰክሰስ ብለሃል አሁን ይኸውልህ ይሄንን ባላገርነትን እንቀብርና ሌላ እራሱን የቻለ በቃ ጀነን ያለ ቀብረር ያለ የከተማ ዘናጭ ወንድ መሆን አለ ሰማይ እንደውም በጣም እድለኛ ነህ ይኸውልህ መልካም ሰሞኑን ካገር ልትወጣ ሰስ በሶስት ወር ጊዜ ውስጥ ሌላ ካራክተር ተላብሰ እንፈልገውን አይነት ዘናጭ አማላይ ወንድ ሆነ ተጥቃታለህ አይ እንደው ቀብሮ ማብቀሉንማ እንደው የተካንኩበት እኮ ነኝ እንደው በነገራችን ላይ አንድ የቀረ ነገር አለ ደሞ ምንድነው እሱ ደሞ ምንድነው ምርጥ ዘር መሆኑ ነው በለ ተጫውሽብኝ እሺ እንዴት ናችሁ እግዚአብሔር ይመስገን ሰላም ናችሁ እግዚአብሔር ይመስገን ደህና ነኝ አዎ አረ ሰላም ነው ሸጋ አሀ ተስማምቶኛል እንግዲህ ከተሜ አዎ ይሁን እንግዲህ ሜሉ አሃ ሜሉ ማድጋውን ትልቅ ሰውናለች እኛ ሀገር ብትሆን ሶስት ልጅ ተወልድ ነበር እሺ እንግዲህ ወደ ዋና ጉዳይ ስገባ እኔ ደወልኩት እንግዲህ ትንሽ አዲስ አበባ መቆየት አይቀርም እና እንደው ትንሽ ፍራንካ ቢጤ እንድልኩልኝ ነው አሃ ከየት ይመጣል አንተ ሰው እኔ ሰው ሀገር ነኝ ያለሁት ከተሜ ነኝ ያለሁት ደሜን አታፍለው ቡሬንም ቢሆን ሸጥና ብር ላክልኝ እ እሺ ትንሽ ቆያለሁ እንግዲህ ለነገ ምንድነው የገበያ ቀን ስለሆነ እንግዲህ ብሩ ላክ ታው አይ እንግዲህ ቻው እንግዲህ ቻው በሉ እግዚአብሔር በሰላም ያገናኘን እሺ ቻው እና ተሳካለ አሁን እንግዲህ ፍሉሱ ነገ ባያ ተጭኑ ይገባል እንግዲህ ፍሉሱ አንተ በዚህ ሁኔታ ከ15 ቀን ብቻ በቂ ነገርኩሽ እኮ ስቀብርና ሳበቅል ነው ያደኩት አልኩሽ እኮ ና ባከን ጠጣውሽ አሁን አይ እኔ አልጠጣም እንግዲህ አንቺ ጠጫለሽ እና ሳጠጣ ማብቀላ ማረ ደፋ
بيتو ستافنو كمال عصر جيشالال نزي مهون عدن يميدو سنگر وي مامي تطوت يميدو تن كمشنجت يمي مطو تن مكبل مارو دزا شمالن ودزا درك شمالن باي باي شمالن وين يا قوتي دموش من فلك زاري ميلو نكاش اندي صايتو كو وتا ملكين يم يالچكو اني سي ورا اندماقو كونه يا قطر سو قانون بصلوت نو انجي بماسدنغط اندميجمر علاك ونط علاش ميلو لك بلاشال غن اندو بقطر سلا اني طالقا مغبات سلال تايجي يولا قوتي رغاغاو نقينين كاك ماتشين بيوناتك انجديا انچو كامطاشو دج سلامون تسالمن نمطانا سراچن نجمرال اني نطلا يلبابوكس طبقشالو باكش تنش باك ايش اتو لمندنو سلك ما تانش ايتقطاهين بالونه اندوم كاون بوالا انتادولين الا نسالين يقولش يتقطوش አይደለም اني በጣም ስለምትናፍቂኝ ቢያንስ ድምጽሽን ሳልሰማ ስቀር እየተናደድኩ ስለሆነ ነው ይውለ ሰማኛለ እኔ በህይወቴ ውስጥ ማለት ነው በትንሽ በትልቁ የሚናደድ ሰው አልወድም እሺ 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 በቃ ከዚህ በኋላ አልናደድ እሱ ነው የሚያወጣ ታዲያ ለምን ቁርስ አብረን አንበላ ወይ ዛሬ እንኳን አልችልም ከሰው ጋር ነኝ ከማን ጋር ከሱ ጋር ከዚህ ባላገር ጋር ለሆን ነው ሌሎሙሽ ለዚህ ነው የቁርስ ግብዣን አልቀበልም ያልሽ ብታምን ነው የሚያወጣ ምን ነው ሰላም አይደለም እንዴ ሰላም ነኝ እኔ ሰው ይውል አልደወልኩልህ እንዳደውልሽ እየደወልክ አጥፍቀኝ እኔ ራሴ ደውልላለሁ እግዚአብሔር ይሁን ወንድም አለም አንተ ደግሞ ይሄ ጸሎት ላንተ ነው የሚያስፈልግ አሃ አንቺ እኔ አንቺ መማል ነይ አንቺ ነው በትስካን በሰላም ጎን ሳይባል ደዚ ወድ ወድ የሚያረግሽ የኔ ሰው ከቤት ስንወጣም ነግር ያለው እኔ ቤተክርስቲያን ስመጣ ይጨንቀኛል ብያለሁ አይ አንቺ አይ አሚሉ አንቺንማ ያዘሽ ዞሽ ነው እንጂ በጤና ማን ያጥቶኝም እኮ ለሱ ደግሞ መላይ ጠፋ እሺ አው ምንድነው የሚሻለው መፍቴው መጀመሪያ ባንክ ታባላስ ከዛዋላ ደሞ ቁምጣ ቁምጣ ደሞ ምን አረጋ እሱማ ምን ያረጋል አንተ ነን እንጂ ያደረከው ያላረከው ነገር እኮ የለም ይሄንን ቁምጣ ይሄ ቁምጣ አፍ ቢኖረው ኖሮ ስንቱን ያወራ ስንቱን ይናገር ነበር አፈር ነው ከስበላው እና ምን ይሁን መፍቴው ይሄንን ቁምጣ አውልቆ መጣል እስቺ ወንድ የሆነ የኔን ቁምጣ መጥቶስኪ ጫፉን እንከኝ ያው አንዱ ነው ቆይ ለመልካምም ሲሆን አታወልቅ ማለት ነው እሷንም አፈት አንተ እኮ በዚህ ሁኔታ ቃልጋ ላይም ቢሆን አላወልቅም ልትል ነው አ ነ
እያደረክ ነው? ምን እያደረክ ነው? እያየሽኝ አይደል? የጣልሽውን እያነሳው ነው። ቆይ መልካም ማግኘት አትፈልግም? አሃ መልካም ማግኘት ቆይ ቁምጣ ከመጣልና ከማንሳ ጋር ምን ያገናኘዋል? ቁምጣው እኮ ያንተ ማንነት ነው፣ ያንተ ትላንት። አሃ እና የትላንት ማንነት እንዳይጣል መሰለኛውን እኮ እየተከራከርኩሻለሁ። መልካም ያለችው ባንተ ትላንት ውስጥ ሳይሆን ባንተ ነገ ውስጥ ነው። ፕሊስ ትላንትህን ጥለህ መልካምን አንሳት። እና እንደው ቆሎ በያዘ መዳፍ እሸቱን መዘንጠል አልችልም እያልሽ ነው? በትክክል። እናት ያስያዘችኝን ጭብጦ በሶ ትተ እንደው መልካም የጋገረችውን እንደው ቂጣ አንሳ እያልሽ ነው? ይውል ምንም አዲስ ነገር የለውም። እነሆ ባል እናቱን ትቶ ወደ ሚስቱ ይሄድ ዘንድ ታዟል። አሃ እንደው እሱማ እውነት አለው። ግን እንደው እናትን መተው እኔ በሚሄድበት መልኩ ሲሆን እንደው ደስ አይልም ብዬ ነው። ባክሪ አታብዛምናት። ማናገር እንዳለበት ለማመዳለክ አንደኛ ምን ያስፈልጋል? አሃ ካብት እንዴው ጥማድ በርየ እንዴው ትልቅ እርሻ እንዴው በጎች ፍየሎች። የኔ ሰው ዶንት ፎርጌት ኦኬ፣ ይሄ እኮ ከተማ ነው ያለው። አረ ምየሉ እንግዲህ እኔ ፈረንጅ አይደለሁም፣ እኔ ባላገር ነኝ እንዴ። ኦኬ ይውልክ እንዴ። ኦኬንማ እንዴው እኮ እሷን ማበደን ባርገ እንዴው እንተዋወቃለን፣ አቃታለሁ እንዴው። እቺ ግን እንዴው ዶንት ፎርጌት እንዴው አልሻት እንዴው እሷን ታይ። ኦኬ እኔ እንደዛ ማለት ፈልጌ አይደለም። ሴት ለመጀንጀን የሚያስፈልጉ 10 ነገሮች፣ አንደኛ ዋናው በራስ መተማመን ነው። ሌላው ደግሞ ይሄ ቪትስ መኪና። ቪትስ ምንድነው? ያህል ዘር ሆኖ ነው እንዴ? የከተማችን ዝንቦች ናቸው። ሁለተኛ ደግሞ ንጽህና። እንደው ሚሉ እንደው ንጽህና እንደ ያሳስብሽ እሙት ወንዝ እንደ ወርድና እንደው አከላቴን ታጥቤ አሪቴን ጦንጂቴን እንደው እብብት የሎሚን እሸጥልና ወይራ ታጠኘ ነው መጣ። አሪቲና ጦንጅት ነው ያልከው? በአል በአል ትሸት እኮ ቄጤማ ነው የቀረ። እሱን ደግሞ እኔ ገዘጉዝልሃለሁ፣ ትሰማኛለህ? ሶስተኛ ሴት ልጅን ስታገኛት ለመጀመሪያ ጊዜ ጥያቄ እንዳታበዛ። እኔ ስሟን በምን አውቄ ነው ጥያቄ ስም ጠይቃት? ስሟን እሺ ጠይቃት። እንደው ካመጣሽው አይቀር እንደው ዘሯንስ? እንዴ እኔ ሰው ዘር ደግሞ ምን ያደርጋል ፍቅር ውስጥ? አይ እንደው እነዚህ ፖለቲከኛ እንደው በጥብጠው እንዳጠጧቸው አይነት እንደው አመለካከት ኖሮኝ አይደለም እንደው አሁን እኔ ዘር ያልኩት እንደው የትውልድ አረጓ እንደው ሰባቤ ድረስ እንደው እናትና አባቷ እንደው ማን ናቸው ያው እንደው እንዳንዛመድ በማለት እኮ ነው እንደው ለጠቅላላ እውቀት ነው። ገና ሳትተዋወቅ ስም ዘር ምናምን እያልክ ወደ ትውልድ ሀረግ ልትገባ ነው? ለዛ ነው ድንግሌ ሆንክ? እንደው ያቺ እናትሽ ነሽ መቼም ሾክ ያለችሽ አይደል? ይሁን የኔ ሰው ምንም አያሳስብሽ። አይ ዘመን እንደው በድንግልና የሚታፈርበት ዘመን ላይ እንደው እንድረስ። ማሚ ወንድምሽን ሰው አረኩልሽ እንዴ? የኔ ሰው ምንድነው የማየው? ወንድምሽ ነው እንዴ? ነው አላማረብኝም እንዴ? እኔ እንጃ፣ በቁምጣ ስለማቀ ነው መሰለኝ አልተዋጠልኝም። አለ አይደለ ወንድ ልጅ ቀሚስ ለብሶ አይነት ነገር እያደረው ባጥልሻል። አይ አዲስ አበባ ወይ አራዳ ሆይ በዚህ ፍጥነት ከንቲባ አርጉኝ ሳትል ትቀራለህ ብለህ ነው? አሃ ለማምራት ፖለቲከኛ ለመሆን ና ሲሉሽ ትመጫለሽ፣ ሂጂ ሲሉሽ ትሄጃለሽ። ዋናው አባል መሆን ነው። እኔ ነኝ እንግዲህ እስኪ ይኸው እህቴ፣ እኔ በዚህ ፍጥነት ሙሉ አዲስ አበባ ሆኜ ካላየሽኝ የእኔ ሰው ብለሽ እንዳጠር በሙሉ ሰ እኔ ነኝ እንግዲህ እስኪ ምን እንዲደረግ ነው የፈለግኩት?
سلام تين نجران اندميون اندميون ارغو مالتي اندميون اندميون ادرسوس اكس تارا جدال اديس نجر كالا مدولنا أمريكا أستراليا ونجل كي لندن سدني على كوك أني لندن بليلين زمان منا بوتي لون نزوج سدني. ها. سون باعني ماني مال تلا مانش. مين تقولي؟ أوكي. وش هتام؟ دمو يوش الدياسبورا. هندي؟ توأت باك سيت بتير سيت ما تعلش. دياسبورا سنون كنانجي يا دي سابون تبيعني تيرك تاسنا بير. No. How can you not go to America? Say, let's go to America. Okay. Make you not give to Nora, Andy? Best. Okay. I'm a diaspora. Let's see, Lijala, Chukever. Regime, I'm a American. I'm not going to go to Afghanistan. Come on, babe. مسألة بس مجبيت أوك قالوا أسمع صوننا نيت وين منو؟ عندي مكينة ولا؟ by the way أنا عادي سوالي بزوم مكينة من دات كونفرت هاي ساتني متنش كراود دوم بس زالي crazy نا جاد سوالي شو فيرو تشين أنت؟ تاري مكينة إذا نديت نمتين كسر كسر. رجع. but driver. سوستر واس سابنا. By the way, ya di sawah situ cendazi, mabelas tak cun anak kamu nampar. Ulum situ kota ni anda idul lah. This correct, of course. This correct. This. Ani mana macam ni betogan? Sana bebich, ash kabaj. Mende ni alko? Yeah, ani so that's correct. This correct. أما شنتش نادالش أدينو إيه نعكر من شينو إن ده زمانك كуч أسرة تشنوندي. stupid سنة بابيج. أش كابج. نزنيلك؟ أرجع. تلانتن لسوي دلنا. مدي أنتي إنتي شن تارشي بنا برا نديا مدي روندي ما دب. أنا Arab aku sendu yosa tu macam mana untuk cerdas bosan macam mana? Jom aku asal buat orang. Arab tu anjir. David nak cerdas bosan jam berapa tu deh? Jom sih sebab tu ni aku ni sudah berindu kui. Arab buri hiji. Ini menua nak cerdas kita dua jam macam ni. Arab buri. Kui. اگر آشن بیت لیم انتلیم میسازم با اگر آشن لایم تا خبر استفاده میل رو میشان را با آشن سنتو موت آشن کمی فاتن بنی ریشان آب باب آره دیگه ولی تا خبر میسازم ولی مو آمی کرد بابو زار آیانم توی اونجی I want a skin out. Minis, Minis. Aha, lewat sana cua. Litena kuning simat itu. Jangan ada lagi salah segabah cuy itu. Anta, aku salam alam perkende. Aiy, thanks ki. Anta rasa bersat mencerah. Almasih, ini kau sana orang lebih tenang kau. Thank you, Mustafa. Habis minum wah. Indo. Do kau mesti ini jauh noro, kau mici nak bermas kau mesti. Si, kau ikut nanti balak kerana tu macam mana milik? Aduh, melu badamu. Do lihat kan ini mata latun do mabar, do mendo balak kerana ni macam mana? Kau yang kamil kamu kau betul noros. Aha, kamil kamu kau boleh mandu. Ia bersebih nak berendo. Kau mici nak bermas kau mesti. Si, cikgu kau lalu mana debu karat? Mana cikgu mula ni lalu? Cikgu lalu, fukara. Aha,
فكرة مثلا انت علي انا دباك يمتانت يقولي ايه يدرو تاريك نوشي فكرة منامن شلالا ميبال نقر يلم اهم فكرة مشلالا ميالو كليب لايب اتشانو ناتا قتلي يور جيس ديراز من ايجال شنو تناقر يالو ودا قرر مملس عاللب عرس يستو تنش تاقشي انا كازي بالا متبك عالشلم ايا كابر شنو اندي ايه نقر بايني ميتنا مكو قامال شلم سيستو كالا من اينش ناتشفين يمتاني ايه دمو قلد نو اندات تامر اهون اهون ما كو جراش كاميلات قام مورانو ميمسلي تنش تاقشي سيستو تنش هلو اشي وي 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 اشي مطاو مطاو اشي تناقر ريالو قوازن استكاكلا نغتي يداري وي تاقير عالشين تاقير كوي اندي اهون دمو هي اره اسكيدم دس هلو እንዴ ነው መቀየር? አዎ እንዴ ይሄ ማኪያቶ እንዴ ትንሽ ጠቆር ቢያደርጉ ጥሩ ነበር። አይ ኮንግራ አይ ሜልዋ እኔ እኮ ገና ፈረንጃሎን ጉም እኔ አበሻ ነኝ አሁን ምንድነው? እሺ ባበሻኛ እንኳን ደስ አለ። ምን ተገኘ? ልትመጣለ ነው? ማንሽ ደሞ መጣ? ዛሬ ሰኞ ነው አይደል? አሃ ማክሰኞ ነው አጣ። አይ ሜሉ እኔ ላይ ነው እንደምቀልጂ? አይ አሁንስ እንዶ አበዛሽ። እባክህ መልካም ልትመጣለ ነው። የኔ መልካም ልትመጣልኝ ነው? የኔዋ መልካም ደፋ። እስኪ አይ አለምየን አራተኛ ከፍቴን ሳልሸት ይሄው ልትመጣ ነው። ይሄው ልትመጣ ሰማኛለህ እኔ ሰው ወየ አሁንም ከመልካም ጋር አለምህን ማየት የምትፈልግ ከሆነ አራተኛ ከብትህ መሸጥ ማይቀር ነው። ይሁን እንደው ሷትም ጣልኝ። አይ ይሁን እንደው አለም ነው እሷትም ጣበይታለሽ ንይድ ወዲስ ነው ንይደው። አሃ ይሄን ጥዝት የጠነሰስ ነው እየጣጣንም አይደል እንዴ? እየጣጣን እንገምደዋለን። ተነሽ እሳውስኪ እሳ አንቺ ቆቅ መረቀን ማዴ ዘይቶ ምርጥዋ ሲሱ ኬማ ሲሱ በሪ ሻንጣ ብሉ ወደ ክፍል ሲሱ እኔ ሻንጣን ይዘው ልቀ በልልኝ። ተነስ ማሚ ምን አጥንዶ ርክዊ ቻንቲ አረስኪ ተነሱ። እሺ ተነሱ። ይቅር ካረሽ ይቅር። ምንድን ነው ይቅርበኝ ይቅርበኝ? ምን ደግሞ ልትመጣ ነው? ኧረ ጉድ። እስኪ ተነሱና ነገር ቁጭ በልና ነገር እስኪ ተነሺ። ኢየሱስ እሺ ደግሞ አንቺ እኮ ነው የሚገርመው። እሺ ምን ማሚ በቃ ጠዋት ጤነኛ ስለሆነ ነግርሻለን። መቼስ ምን አረጋለሁ በሉ። እሺ እሺ አንተ ማከባ ስማ፣ ነገ በጠዋት ተነስተህ ማናት መልካምን የማግኘቱን ስራ ተጀምራለህ። ዛሬው ነው ምን ፈልገህ ደስ ይለኛል። ዛሬው ባካትን ቦቅቦቅ አንተ ወንድ ልጅ አይደል እንደ ወንድ ሁን። እሺ ደግሞ ጠዋት እንዳትቀሰቅሰኝ እንዳታስፈው። እኔ ምን እንዴት ነው? እኔ ብቻ ነኝ ግን ይሁን እየቆየች ያለ ይተሰማኛል። በጣም ስለቆቆክ ነው ባክ። አትቀርም አይደል? ማ መልካም ናት መጠጥ ቤት ውስጥ ቀጥራት የምትቀረው? ኦ ማይሆነውን። አይ ተይ ተይ፣ እንዲማ ሰካራም አታርጊብኝ። ተይ ቆይ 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 ቆይ፣ ገና ካሁኑ መቆርቆር ጀመርክ ማለት ነው? እስቲ እንዴት ነኝ ግን እኔ እንዴት ነኝ? ጥሩ ነኝ። የምንጭ ውሃ ሳይሆን የሸገር ውሃ እየጠጣክ ያደግክ ነው የምትመስለው። ታዲያስ? ሜላት የት ይሆን ያለሽው? ነገሩ የትም መሆንሽ አይደለም የሚያስጨንቀው። ዋናው የሚያሳስበው ነገር ከማን ጋር መሆንሽ ነው። መቼም በዚህ ሰዓት ከአንድ ጎረምሳ ጋር ከሆንሽ፣ ከእሷ ጋር ያየሁትን ሰው ግን ልቡን እስከ ወዲያኛው ነው የምደፍንለት። ብታይ ሚልጌ እንዴት እንደናፈቅሽኝ! እኔ ራሱ እንዴት እንደናፈቅሽ ብታይ። በነገራችን ላይ አጎቴ ነው ተዋወቂ። መልካም ባላለሁ። የእኔ ሰው ባላለሁ። አጎት እንዳለሽ ግን አላውቅም ነበር። ያው የቅርብ ሩቅ ሆነን ነው።
መልፎ ከተማ ባህል ነው በነገራችን ላይ መልካምዬ ላንቺ ክብር ሲላጎት ይስኪ ሊያወርድልሽ ነው ብላክ ስለከበራችሁኝ ፈጣሪ ያክብርልኝ አልኮን ያለው ነገር መውሰድ ትቻለሁ ባይሆን ግን ቆንጆ ጠላ ከተገኘ አልምርም ምን ከመቼ ጀምሮ ከሰሞኑ አረ መልካምዬ አታስቂኝ መቼም ቢሆን አላምንሽም እናት ትንሽ አኗ አስጪ አሻም ሳምንሽ እኔ ይሄንም ማመን ይከብደኛል ቆይ አልገባኝም ይሄ ሁሉ መለወጥ ቀሚስ መልበስ ሜካፕ አለመቀባት ጸጉርሽ መቀየር ምናምን ለሶስት ወር ገጠር ስልጠና ልሰጣቸው ሲል እነሱን ለማሰልጠን ሄድኩ መስሎኝ ነበር ግን ይኸውልሽ ሳላስበው እነሱ እኔን አሰልጥነው ላኩ ቆይ ማለት ለካዚህ የሚያጓጓው ነገር ሁላ እነሱ ፊት ተራ ነገር ነው ብቻ አልገባሽ ምን ብዬ ላስረዳሽ ፍቅራቸው ደግነታቸው ቸርነታቸው ንጹህነታቸው ኧረ በቃሽ በቃ የምሬን እኮ ነው ኑሯቸውን አላመዱና ቀየሩ ጭን አጋልጦ መሄድ ነውር እና ደግሞ በረጅም ቀሚስ የሚገኘውን ክብር አሳዩ አሀ ምኑ ነው የገጠር ሰው ደስ የሚል ምኑ ደስ የሚል ነገር ኖሮት ነው እስቲ እንደዚህ እናስብ የኢትዮጵያ ስልጣኔ ወርቃማው ዘመን ማለት ከዋክብትን እስከ መመርመር ድረስ የደረሰው መቼ ላይ ነበር ይመስላችኋል ድሮ ላይ ነው ስለዚህ እነሱ ኋላ ላይ የቀሩት ምርጡን ጊዜ ድሮ ላይ የኖሩ ስለሆነ አይመስላችሁም እኔ ከኋላ ስመጣ ጭራሽ ሰወደዋል ማለት አልገባኝም አሀ እኔም እኮ አልገባኝም አጎቴ እጫወት እጫወት ብታይ የገጠሩ እንድ ግን በጣም ደስ እየመጣሽ ተኝ ባላገሩን ቁምጣ ለባሹን ሁሉ ነገራቸው የእውነት ነው ፍቅራቸው ግላ ከልብ ነው ተጫወት አጎቴ በደንብ ተጫወት እሺ እኔማ ካገባው አይቀር ቆንጆ የባላገር ወንድ ነው ማለት ጊዮርጊስን በይኝ እስኪ የመልካም ምርጫ ለመሆን እኔ ከተማ ሰው መሆንን ሳስብ ጭራሽ እሷ ባላገርነትን ተለማምዳ ጠብቀኝ የእሷ ምርጫ ከከተማው እንዲልቅ ባለ ቁምጣው መምረጧ በጣም የሚያስገርም ነው በጣም እኮ ነው የሚገርመው እንዴ ሰው በሶስት ወር ጊዜ ውስጥ ይሄን ያህል ይቀየራል አንዱ ደብተር አንዱ ጥምጣሙን ጠምጥሞባት ነው የሚሆነው ቆይ እሺ አሁን ምንድነው እሺ የምናደርገው አሃ ምን ታረጋለሽ አንዳችንን ወደ ነበርንበት መልሽና ማለት ወይ የኔን ቁምጣ ወይ የሷን አጭር ቀሚስ መቀየር ነው ይልቁንስ ምሻለ ወደ ቀድሞ ማንነት ብትመለስ ነው ሰው ላይ የምናየው ነገር ኩኛ ላይ ያምርብንም ማሚ ደግሞ በዚህ ሰዓት የፈለግነው መፍቴ ነው አይደል እንዴ እኔ መመክረ ነው የሚያዋጣ እምልህም ብሰማ ይሻላል እንደውም እንግዲህ የገባው አይ ስማማንተ የሆነ ሐሳብ አለኝ ይስራ ይስራ ግን አላቅም እንደ አፍሪካ ዲሞክራሲ እና ፌደራሊዝም እንደው ይስራ አይስራ እንደው ሞክረሽ ነው የምታቂው ችግሩ ካለው እኮ ከሐሳቡ አይደለም እና ከመሪው ነው አንተ ሰው ይሁን ለበዚህ በጣት ድሮን ሳይሆን ይሁን ለአጋንንት ነው ሽም ይወርድብህ ችግሩ ያለው ደግሞ አንተ ጋር ደሞ ከኔ ከህዝቡ ምንድነው ችግሩ ያለው መሪ የሚወጣው ከየት ነው ከህዝብ አይደል እንዴ መሪው ጋር ችግር አለ ማለት ህዝቡ ጋርም ችግር አለ ማለት ነው ቆይ አንድ ልጅ ወልደ እንዴት ነው ቀርጸህ የምታሳድገው ወይስ ቆይ እንደ ስንዴ ከአሜሪካ መሪ ልናስመጣ ነው ስንዴ እኮ ቀን ወጥቶላት ወደ ውጭ ወጣች ለዚህ ነው ዱቄት የተወደደው ማለት ነው የጠፋው ግን የሚሆን ልክ አይመስለኝም እስኪ አምጮና እንስማውና ከሆነ ይሆናል እንግዲህ ካልሆነ ደግሞ እንግዲህ ሌላ እንደው መላ ትፈልጊያለሽ እንደው ሜልዋ ምን መሰለሽ በሬ ሽጥ እንዳትይ እባክህ እንደሱ አይደለም የሸጥካቸውን ከብቶች መልሰ ግዛቸው አሁን ገና ፖለቲከኛውሽ ይኸው መጀመሪያ ታባይና አሃይ እንደው የቀድሞ ነገር ይሻላል እሱ ይሻላል ታያለሽ ላንቺ ነው እንደው ጋኔሉ እንደው ድሮን የሚገባው እንደው ላንቺ አንተ ህብስት ካድሬ ነች እንደው ነገር ሹካለች ምን ነች ካድሬ አራቢያት ወይስ ሰው ክፍል መጥቼ ነው ቤት ነው ራስ ጋር ቤት ወላት ወስ ደርሷል እሺ እብስተዋ አንቺ ፈሳ
መንታ እንዳደረል እንዴ የሚመስሉት? መንታ አይደሉ እንዴ? ምንም እኮ መልካቸው ራስ እኮ መለየታች። ወይ ፈጣሪ ስራ ሲገርም ግን የኛው ትንሽ ግርማ ሞገስ ያለው ይመስላል። አንቺ ሰላም በቃ እንዴ ታውቁ ጓደኛዬ ናት። መልካም ባላለው አንደኛስ ምን ያለሽ ማለት ይሄ ሸጋስ ምን ያለሽ? አንተስ ምን ይለም እንዴ? የኔ ሰው ሰማችሁም እንደ መልካቹ አንድ አይነት ነው እንዴ? አላስጨረሽኝም እኮ የኔ የምላቸው ሰዎች ማን ብለው ይጠሩኛል መሰለሽ? ለማን ብለው ይጠሩኛል? ብለው ይጠሩኛል። እውነቱን ነው። ያንተ ያሉት ሰዎች ባክ የእግዚአብሔር ፍጡር ሆኖ እንዴት ነው የኔ የማይሆኑት? አንቺው አይሽ ሜሉ እኔ እኮ የገጠሩን አስተሳሰብ ወደው ለዛ ነው። እሺ ስማኝ ለዛሬ የተገኘው ነጥብ ይበቃል። እሺ በቃ እንሄድ። እንዴት ነው እንዴት ነኝ? አላስፈገርኩም አይደል? ጥሩ ነበርክ ግን በቃ ከዚህ በላይ ባትለፈልፍና ባታወራ ጥሩ ነው። ሜሉ ወይ መጣው። እሺ ለምንድን ነው እስካሁን ይቆየው? አይዛ መኪናው አልመጣም ብሎኝ ነው። እሺ እሺ መጣም። አይ ግርማ ሞገስ አለች። አይ መልካምዬ የኔ ቀሽት አጎቴ አነጋገርህ መቀየር አለብህ። አሃ ምን ማለት ነው? ቀሽት አይደለችም እንዴ? አሁን መልካምን ለማድነቅ ለመንህ ቢሆን ኖሮ ቀሽት የሚለውን ቃል ነበር የሚጠቀመው። አሃ የት አባቷ አውቆት። አሃ ይውል። ስለዚህ እሷ ፊት ለፊት ስትሆን እንደ ባላገር ማውራትህን አትርሳ። እሺ ሜልዋ እንግዲህ እስቲ አሁን ለመንክ እሷን ሲያደንቃት አሳያኝ እስቲ። እንግዲህ ያው እሱ ቢሆን እንግዲህ ቀሽት አይልም ብለናል። እንግዲህ ሊል የሚችለው ምን መሰለሽ? ደርባባ አበባይ የኔ ዓለም። በጣም አሪፍ። በቃ ይሄንን በደንብ አርገ ተለማመደው። እሺ ነገ ደግሞ ምሳ እንደምንጋብዛትና አንተንም ይዤክ እንደምመጣ ቃል ገብቼላታለሁ። ምን አለችሽ? ደስ ይለኛል ነው። ተመስገን አምላኬ። እንግዲህ ከብቶቼንም ከመሸት ተረፍኩ። አይ አጎቴ ተኝተህ እንዳታድርሽ። ባላገርነቱን ስታጠና አደርሽ። ታዛዥ ነኝ እንግዲህ ሜሉ። መገንባት እንደ ማፍረስ የማይቀለው ግን ለምንድን ነው ማለት? እንደው ለመጥፋት ያጠረው መንገድ ለመመለስ ግን እንደዚህ ረጅም የሆነው ለምንድን ነው? እንጃ አላውቅም። እውነቴን እኮ ነው። በወራት ንቀሽ የተውሹ ማንነት እንደው አክብረሽ ና ብለሽ እንደው ልቀበል ብለሽ ስትጠይቂው የአመታት እድሜ ይፈጃል። የኔ ሰው አንተ እኮ ማንነትህ ንቀህ አይደለም የተውከው፣ አፍቅረህ እንጂ። እንደው ቢሆንም ፍቅሬ ማግኘት የነበረብኝ ማንነቴን ሳልቀይር እኔነቴን በማክበር ነበር። ይኔስ? አቤት ሜሉ። ወደ ቤት እንሂድ። እሺ እሺ። በና ያልኩትኝ ሜሉዬ፣ በጣም ነው የምናመሰግነው። እውነት ቆንጆ ምሳ ነበር። ምንም አይደል የኔ ቆንጆ። እንደው በጣም ጥሩ ማዕድ ነበር። እንደው አንድ ነገር ጎደለው እንጂ። ውይ ምን ነው ልመን፣ ምግቡን አልወደድከው? አይ ጣፍጦኝ ነው የበላሁት። እንዴ ታዲያ ከጣፈጠ ምን ትፈልጋለህ ሜሉ? እንደው ምግብ እኮ ክቡር ነው። ምግብን እንደው ከጣዕሙ በላይ ወደ ጉሮሮ የሚያወርደው ፍቅር ነው። ውይ ታዲያ ሜሉዬ ብትሆን እኮ በፍቅር ነው የጋበዘች ነበር። አይ እንደው እኔ ከሱ አይደለም እኮ እንደው ተቃውሞ እና ሀዲ ቀድማ አትናገርም። አይ እኔን ያስከፋኝ እንደው እንደ ተጣላ ሰው እንጀራውን ስንቆራረሰው መዋላችን እንጂ ሌላ አይደል። ውይ የኔ ምስኪን ሜሉዬ፣ በእናትሽ አትፍረጅበት። እዛ እኮ እንደዚህ ለየብቻ መብላት ብሎ ነገር የለም፣ ሁልጊዜ አንድ ላይ ነው የሚበሉት። ብታይ ሲያስቀኑ። እኔ ለየብቻ መቼ ያቀርቡልናል ብዬ አሰብኩኝ። አሀ እንደ ተጣላ ሰው እነሱስ ለምንድን ነው ለየብቻ ሳህኑን ያመጡት? ትዳር አስመሰሉት እኮ እንዴ። ችግር የለውም ልመነኝ፣ በሚቀጥለው እኔ ቆንጆ ምሳ ስጋብዝ አንድ ላይ ነው የምንበለው። እስቲ ጎርጌ ስር በይኝ። በጣም ነው ደስ የምትሉት። በዚህ ወሬያችሁ ላይ ደግሞ ቆንጆ ጠላ ቢገኝ። ቢገኝማ ቆንጆ ነበር። ሞልቶ ማለቴ አዲስ አበባ ምን ጠፍቶ ምን ጎሎ ትሉ አይደለ? ያው ጠላው ማይጠፋም በማለት ነው እንግዲህ። አንቺ አሜኑ ነኝ እንጂ አራ አራ ያፋት ነፍሴ ደ ማነች? ነይ ነይ
እኔ ዛሬ ማለት እንዴት ድረስ እንዳለኝ ምን መታቁን ነገር ይ ከዚህ ማይረባ ከተማ ተነስቼ በቃ እለማለ ገጠር ያለው ነው ይመስል እኔስ ብት ያው እኔ ከከተማ ወጥቼ ስለማላቅ የምትሉትን ስሜት መጋራት አልችልም ስሚ እኔ ማለት ነው አንቺ ገጠር ይዤሽ ሄጂ ወይኔ ገጠር ብለሽ ገጠር እንደቶኝ ካላረኩሽ ቱ ሰው ብለሽ እንዳጠሪ አረባክሽ እኔ ማለት ነው አንቺ ደጉባ ለሀገሩ የሚለውን ዘፈን ታውቂዋለሽ አታሽ ታውቂዋለሽ እሱን ቀንና ለሊት ቁጭ አርጌ ካላዘፈንኩሽ ሰው ብለሽ አትጥሪኝ ታያለሽ ታያታለሽ ቆይ ይኸውላችሁ ይቅርታ አድርጉልኝና እኔንም የሚቀጥለውን ሳምንት ብትለምኑኝ እንኳን አታገኙኝም ሰማችሁ እኛም እኮ አንፈልግሽም ውዴ እኔ እንደሆነ አንደኛዬም ቢጤን አግኝቻለሁ አንቺም ቢጤሽን እዛ ብፈልጊ ነው የሚሻልሽ አይደል ማን ነው ቢጤ የኔ ሰው ነው አሀ አንቺ አንቺ ስጫቸው አራ እናት እስቲ ነይ እስቲ አይ Something from nothing. I sit here looking for an answer. Maybe the biggest question was in the last chapter. You gave me the soul I have today. Without you, I never could have moved away. But now I seek what you teach. I do believe I always should have stayed. Any minute? Where did I stay? Can I talk? Aha. Yes, I've got you to get one good ass talk. እሱም እኮ የሚታይ ነገር ነው እኔ ጠየቅኩት ምን አስተዋልክ ነው እንግዲህ መልካም እኔ አስተዋልኩት እሱ ነው እንግዲህ እስኪ አንቺ ሌላ አስተዋልሽ ነገር ካለ እስኪ ወዲህ በይ እስኪ አውጊ ጊዜን አሃ ማሽ እንዴት ጊዜን አስተዋልኩት ነው ያልኩት ለነገሩ በዚህ ሁኔታችን እንዲተቀምጠን ከቀረን መምሸቱ አይቀርም አሃ ስለዚህ ታዲያ ምን ያዘን እንሂዳ እንግዲህ የት ነው የምንሄደው አሃ አንቺ አንቺ ልጅ ግን እንደው እኔ ሳላይ ዛሽ ጣላ ቤት እየገባሽ መጣጣ ጀመርሽ እንዴ? ልብ ራሱ ሌላ ቤት ነው ያለው ማን ነበር? አይ እሱስ እንደው ልክ ነው ያውጋው ያው እንግዲህ ልብ ለራሱ ቤት ነው ሲባል እኔም ሰምቻለሁ። በር ለማንኳኳት ያን ያለ ረጅም ጊዜ እንደሌለኝ ብነግርስ? አንዴ ነው እንደው እና ሌላ ማን እዚህ ጋር ተቀምጠ ሰው አለ? አሃ እንግዲህ ነፈደል ነው አምለው እንዴ ለምን አሃ ኖለል ነው እንግዲህ እየተከፈተን በር እያየም ያንኳኳ እንግዲህ እንደውም ካሁን በኋላ እንግዲህ በሩን ነቅዬ ጥዬ ልቤ ቤት እንጂ በር የለውም እንዴው ግቢበት ይያልኩ ነው ይሄው ቆይማ እኔ ነው ወለል ከተባልኩኝ አንተ እኔን በማፍቀር ምን ልትባል አሃ ነፈላል ነው እንግዲህ ቆይ ግን ከነፈለልና ከነወለል ማን ይመስላል የበለጠ ሞኝ እንግዲህ እሱ እንኳን እኔ የሚመስለኝ ሶስተኛው ነው ሶስተኛው ምንድነው አሃ ፍቅር የሚሉት ጀነፈል ነው እንግዲህ የጨረሰ መሰለኝ ሰማኛለህ አሁን ደሞ በተራ ካንተ ተስፋ ቆረጥ የከተማው እንደ ስትባሉ ቁና ምሉ ጅሎች ናችሁ እሺ ይኸውልህ ሴት ልጅን ጊዜዋን ልትገዛው ትችላለህ እንጂ በብር ልቧን ወይም ደሞ ፍቅሯን መግዛት አትችልም እሺ ሰማኛለህ ይኸውልህ አሁንም ከካልኩሌሽን ከገንዘብ ምናምን አልወጣህም እሺ ጅል ነገር ነህ ጅላጅል ጅላንፎ ነህ የልብ ቤት ግን በርስ ለሌለው በጣም ደስ ለምን ሲባል
ካንተ ጋር መሆን ሳልፈልግ ሲቀር በቀላሉ ለመውጣት እንዲያመቸኝ ነው። አንቺ ነው ለል እንደው በቃ በራ ለመኖር እንደው ጥቅሙ ለሱ ብቻ ነው ታየሽ? እና ታዲያ ምን ጉዳት ሊኖር ይችላል? አንቺ ነው ለል እንደው ካንቺ ሌላ እኔን የፈለገች ሴት ብትመጣ እንደው የልቤ በር ከሌለው ምን ሊያስቆማት ይችላል? እኔ ነኝ አንተ ልብስ ካልገባው ምትል መንገደኛ ካለች ቆጆ በሮኝ የሚዘጋባት። አሃ ሸጋ እንግዲያ አንቺ ብር ኮንሽ እኔ ደግሞ ውስጥ ገብታ ለምቀረው ጥሩ አጥሮናታል። ለመንክ እንግዲህ ለመን አለባቸው ነው። እስቲ ጊዮርጊስን በልሽ። አንቺ ሰው እንደው ዝም ብለሽ አታስብኝ ባክሽ ነው። እንዴ ጊዮርጊስ አንቺ ተይ እንግዲህ አንቺ ተይ ርዛ አንቺ ተይ እንደ አዲስ አበባ ፊልማ እኔ ሩጫ አሃ አረሽ ጋስ በልናት ያንን ስም ተነቀሳው ነው። ማንንም ሰው እንደ አልፈልግም ነው እንዴ? ማለት ለምን አስፈልገ? ያው ፍቅር በጣም ቀልደኛ ነው ባክ። አንድ ቀን እኮ ነው ያየኸኝ። ለፍቅር እኮ አንድም ደቂቃ በቂ ነው አይደል እንዴ? ሊዮን ይችላል ግን እስከመነቀስ ድረስ ትንሽ አይከብድም? እንዴት መጣሽ? እኔማ ከለመነጋ ቤተክርስቲያን ልንሄድ ነበርኩ። ካላስቸገርኩ አንዴ ገብተህ ተጠራልኛለህ? ሜላት ዋበላሽ በእኛ አንቺ ገብተሽ ወጣሪው ነበር ትንሽ ችግር የሚፈጠረው። እኔ ገብቼ ጠራዋለሁ። እየተመላለሰ የሚያስተምርበት ወቅት ይከተሉት ለነበሩት ደቀ መዛሙርቱ ይህንን ትምህርት አስተምሯቸዋል። ይህ ትምህርት ለጊዜው ይከተሉት ለነበሩት እኔ የምለው ቤተ ክርስቲያን ልንሳለም እንደሆነ እያወቅ እኮ ሳትሳለም አልፈው ልትሄድ ነበር። አሀ አልፌ ልሄድ መስሎሽ ነው እንዴ? እና ታዲያ ምንድን ነው? አንቺ ቀድመሽ ስቴጂ ወደ ሴቶቹ መግቢያ እየሄድሽ መስሎኝ እንግዲህ እኔ የወንዶቹ መግቢያ እየፈለግኩ እኮ ነው። ለዛ ነው? አሀ ታዲያ የመጣንበት ሳይጠፋኝ እንዴት ሆኖ ነው እግሬ ረስቶ ልቤ ወደ ሌላ የሚያመራ? በነገራችን ላይ በጣም ነው የራበኝ። አንተ አራበህ? አሀ ምግብ አፍሽ ላይ አላደርግሽም እንዴ? እንዴ አንተ በልተህ ነው የመጣው? አይ ያው እንደሚሉ መስለሽኝ እኮ ነው። እንደው እቁርስ ሳታደርግ እኮ እንደው ደጀ ሰላሙን አትረግጥም እኮ። ደግሞ ሜላት ገመት ጀምሮ ነው ቤተክርስቲያን የምትሄደው። እኔ ከመጣሁ ነዋ። በጣም ጥሩ አድርገሃል። ለምን ይምርህና? አናቷን እያጎልኩ እየተጨቃጨኩም ቢሆን ይኸው ወሩን ሙሉ እንደው አልጋ አርፍዳ አታውቅም። ወሩን ሙሉ እንዴ? ገና እኮ ከመጣ ሳምንት አልሆነህም። የምን ወሩ ሙሉ ነው? አይ እንደው ያነጋገር ስህተት ነው ማለት እንደው የአመቱን ቢቀር እንደው የወሩን ቢሆን ሂጂ እሷን እያልኳት ስለሆነ ነው። እንደዛ ለማለት ነው የፈለከው? እርግጠኛ ነህ? አሃ ሌላ ምን ይሆናል ብለሽ ነው? ይልቅ እንደው ወደ ቁርሳችን ብንሄድ አይሻልም? ወሬው ቀለብ አይሆነንም እኮ። አረ ይሻለናል፣ ልንሄድ። እኔ በጣም እርቦኛል። እንደ ከተሜ ሰው በጨዋታ ነው መሰል እንደው ሆዱም ይሞላ። አንተ ሁለተኛ ከተሜ እንዳትለኝ እሺ። እኔ ቁርጥ ያልኩኝ ባላገር ነኝ። ጸሎት እናርግና እንሂድ በቃ። እኔ ምን ልመነ? አንቺ ምትይ ግን እኮ ለምን ልመነ እንደተባልክ አልነገርከኝም። ወጌም ንግግሬም እንደው አልጠም ሲላቸው ነው መሰል እንደው ዋናውን ስሜን ትተው ልመን አሉኝ። እንዴ ለምን? አይገርምሽም? እንደው በተናገርኩ ቁጥር ልመን ልመን እያሉ እንደው እና እንግዲህ በዛ ዋናው ስሜ ተረሳና ልመን የሚለው ስሜ ጸና። ስትታይ ግን እንደዚህ አስቸጋሪ አትመስልም። ተመስገን ነው እንግዲህ። አይ ቦሬ ያስኩሽ ነይ እስኪ እንደው እንደ ከተሜ ምግብ እኮ እንጀራ አያ ነ
أستي آه ما أنا ملك باقرة تشوكوان دابورا كما قرسو بفيتنو لا مستمع قرسات أنت كم بلتا كتقبك بولانو دي متا قرسي آه باقرة يما قرسو مياكو موزير بچانو عندي تاكسوز أنت ميلو من نبر آه قوما تبكو نونو انكدي تا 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 اندي يا من تا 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 عندي كونو ميتا كسو عندي ام تانا تا تا باكا يو اندي انكدي What had happened to the last 10? I ran away with my life fast forward, never turned back again. It's kind of funny that the more we pass time, the more we need to set them rewind. And 19 was the year I had to leave you, but now I'm seeing all the signs. Is this really happening? I can't believe it's true. I'm just as surprised as you. This really happened here. I can't be too sure, but one day I'll be yours again. Life lessons come one in a dozen. The other 11 give something from nothing. I sit here looking for an answer. Maybe the biggest question was in the last chapter. You gave me the soul I have today. Without you I never could have moved away. But now I see what you teach. I do believe I always should have stayed. Yeah. Is this really happening? I can't believe it's true. I'm just as surprised as you. Is this ملكامي انجدي كان يبلت انشي بسلام دريل اشكاوات باي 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 بس ما اندمج بينش عيش يلا هي سماشات نو بقى بلو دنا درو دنا در ايش انتي راسچو دمو من قرش اها اتچوي بات منالبات اكو دنا درلني بلا على بيتي لتسنابتن شتا ليون يجلال اسو انداله هونو نغا بيتي ጋብዛችሁ ስላሰብኩኝ ሌላ ፕሮግራም ዳትይዝ አባ እኔ እንግዲህ ፕሮግራም ይወሉ ኳንቺ ነሽ ምን ፕሮግራም አለኝ እኔ ደሞ በነፃ መጋበዝ እንደምወድ ታቀልሽ በጣም አሪፍ በነገራችን ላይ ሳረሳው ምንድነው ደሞ አትቆጫት ሜሉ ኦ ታች ግሪሎም ይልቁንስ ትንሽ ክፉንኩበት እየመሰለኝ ነው በማን አቁትሽ ነው እዬ አንቺ ቢጤ እሱንድም እና የነገውም ሳግብዣ ላይ በፍጹም እሱ እንዲቀር አልፈልግም ምን አው سوكالي لا غبجاي لا غودولو نميونو ميلوغي بنات شادرا بدن بادرغش نغاريو شادرا اندايق اش اش نادرو بقى او بقى اماش دنا دري اندو كن من اينت طاطا وسط ني كتتكين بناتك اسكيون يونهن ملا فلك اندو ميلو اندو يملا اباتو مناتو مانجو ادلش اسكيونه ملا امجي ሁሌኒ ብቻ ነኝ መላ ማመጣ አንዳንዴ አንተም ጭንቅላትን ተጠቀምበት እኔ ጭንቅላቴን አርሶ ለመብላ ስጠቀም የኖርኩኝ ባላገር መሆኔ እንደማትርሽ እኔ ግን አንዳንዴ ምን እንደሚገርመኝ ታቀለ እቺን እንደምክንያት የምትጠቀማት ነገር ማለት ከተመይ ስታጣጥሉት ከርቡና
የሆነ ችግር ሲገጥማችሁ እኔ እኮ ምንም ማላቀር ባላገር ነኝ ትላላችሁ። ቀድሞም በዘመናዊነት መልኩ የሄዳ አካሄዳችንን እንዴ ነጠቃችሁን እንጂ እኛማ መፍትያችን ችግራችንን የመፍታት ቁልፉ መዳፋችን ውስጥ ነው። አዎ አረባከ ሌላ የለህም። ጊዮርጊስን ባላገርነታችንን የስድብ ገበሬነታችንን ደግሞ የኋላ ቀር ስም እየሰጣችሁ እናንተ ናችሁ ለዚህ ሁሉ ችግር ውስጥ የከተታችሁ። እንዶም አሁን የመወቃቀሻ ጊዜ የለንም። እባክሽ እንዶ እባክሽ፣ ኧረ አንድ መፍትሄ አምጪ። ተይ ተይ፣ እሱ እንኳን መፍትሄ ነገር እኮ አይጠፋም። ግን ያው የሆነ ወይ ደረቅ ነገር ወይ ቢራ ነገር እንድትጋብዛ ይፈልጋል። ሜሉ፣ እኔ እዚህ ተጨንቄ አንቺ የቢራ አምሮትሽን ለመወጣት እኔ ላይ እዚሁ ትደራደሪያለሽ? ይኸውልህ አጎቴ፣ የእዝነት ትንሽ ትልቅ የለውም። እሺ አሁን ታጠጣኛለህ አታጠጣኝም? የአንቺ ጉሮሮ የሚቀበለው ከሆነ እኔም አጠጣሻለሁ። ጉሮሮዬማ የኔ ጉሮሮ ደስ እያለው አበባ ይዞ ነው እንደው የሚጠብቀው። እሺ ነይ ጠጭ፣ ነይ እንደው አንቺ አንዴ ሱሪ እያደረገ ከራሱ ጋር ግራ የተጋባ መጤ ልክ ማስገባት ያቅታችሁ። ሰዎች እኮ መንገድ ላይ እያመጡልን ያስቡ። እንደ ድገት አንዱ መብራት አበራ። ለትንሽ ደቂቃ እኮ ነው ያመልጣችሁ። ዝም ብለህ ሁልጊዜ ነው ለትንሽ የሚያመልጣችሁ? መቼ ነው ለትንሽ የምትይዙት? ገንዘብ ስትቀበል ከእጅ ቢያመልጥ ምን አለበት? ሳሚ መን ከነገ ያል ዋጎን ከፈልክ እንጨራርሰዋል። የመጨረሻ እድል ነው የምሰጣችሁ። እዚህ ሰው መጣብን፣ መብራት አበራብን ምናምን የሚባል ተልካሻ ምክንያት አልፈልግም። እሺ ተናግሬያለሁ። ይኸውልህ አሁን ሂድልኝ። ክፍት ነው። ይኸውልህ አጎቴ፣ ምንም አትጨናነቅ። እሺ እሺ። እንግዲህ አልጨነቅም። እንግዲህ ፈጣሪ እንዲረዳን ያው መጸለይ ነው። አሁን ከእኛ ከማይረባ ስራ ጋር ፈጣሪ ማገናኘት ምን የሚሉት ነው? እሱስ ትክክል ብለሻል። እንደሚሉባ ለማንኛውም ነገሩን ካስተካከልን በኋላ የእኔ ሰውን ወደማይመለስበት እንሸኘዋለን። እሺ መልካም። ከሀገር ሲወጣ አብረን እንሸኘው ብቻ እንዳትለኝ። አጎትሽን አታውቂውም እንዴ? እንደው እኮ ሰው ተሰናብቶ መሄድ እኮ አይወድም። እንደው አፈጣጠሩ እኮ ልዩ እኮ ነው። ኧረ ኧረ፣ በመልክ እንጂ እኮ በባህሪ ምናችሁም እኮ አይመሳሰልም። ጊዮርጊስን ጊዮርጊስን፣ አይ አንቺም ታረቂኛለሽ። አይ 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 ያለ ለመልካም ስራ እንደዚህ ብትሮሯጡ፣ እንደ መጥፎ ስራ ለመስራት እንደዚህ የሚያሮሯጣችሁ ለምንድን ነው? ይኸውልሽ ማሚዬ፣ አሁን መልካም ስራ የሚሰራበት ጊዜ ላይ አይደለም ያለ ነው። የሰጠሁሽ ቁጥር ላይ ባይሆን ምልክ ሳደርግልሽ ደውይሽ ነው። ምን ነው? ምንም፣ ወድቄ ነበር። አይዞሽ፣ ቁጭ በል። እኔ የምልሽ የኔ ሰውስ አሁን ወደዚህ ስመጣ ደውዬለት ነበር እና ምን አለሽ? ምንም፣ አንድ ከውጭ የተላከለት እቃ ነበር። እሱን ተቀብዬ ቀጥታ ወደ እናንተ ጋር ነው የምመጣው ብሏል። ያው እንግዲህ እሱን በተራው ፈረንጆቹ ሀገር ሄዶ አንዳንድ ነገር ልኮ እንግዲህ እኛም በተራችን ሄደን እስከምንቀበል ድረስ ማለት ነው። ማለት አልገባኝም። በዚህ ወር ውስጥ ፕሮሰሱ ስላለቀለት ወደ ካናዳ ይሄዳል። ደስ አይልም? እግዜር በአግባቡ ወደሚጠራበት እትብቱ ወደ ተቀበረበት ሀገር ሲሄድ ነው እንጂ ፌስታው፣ ሌላው ምኑ ነው ደስ የሚል? እንደገና ወደ ኋላ? ሰው እኮ ወደፊቱ ሄዶ ኋላው ላይ ለመድረስ ነው ማለቴ፣ ከእርጅና በኋላ እንዳለው ልጅነት ማለት ነው። መልካም የኔ፣ ምንም ያወራሽው ነገር አልገባኝም። ያው እኔ ደግሞ ተርቤ እንደዚህ አይነት ነገር መስማት አልችልም። እና አይሆን የሚበላ ነገር ትንሽ። እኔ እኮ እሱ ይምጣና አንድ ላይ እንበላለን ብዬ። አይ ምሳ ጠብቁኝ፣ በደረስኩበት ሰዓት
መብላት ይችላል ብሏል። እንዴ ያው እንግዲህ ከተሜ ሆኖ ተበላሽቶ ያለ እንዴ ከሶጋማ አንድ ላይ መቅረብ አይወድም። እንደው ለብቻዬ እንደው ለግልየ ማለት ጀምሯል። ለብቻው ነው የሚበላው እኮ ትጦ በእውነት እንደዛ ነው። በቀን ዘኮነን ያና ቀራር ነው ይሄ። እኔ እኮ ስትመጡ ብዬ ነው እንጂ ጫራሻለሁ። አዎ ስሽካ አሁን እንዴ በቃ አረ ምን ቢትንሽ ናለሽ ወጥ ነው ትንሽ ለቀቂ ነው። አረ እንዴ ምንሽ ነው በቃ ነው ለዚች ነው ለራቤ ምናምን ያልሽ ጉራሽ ሻንድ ጉራሽ ሸጋግ አይጣፍጥም። አረ ያንቺ እጅ ነክቶት እኔ በቅቶኛል። ይልቅ በነካችሽ ቡና ምናምን ቶልበኝ ለመነኝ ብላ እንግዲህ በቃ በቃላን ሰው እንደዛ ከሆነ እግዚአብሔር ይስጥልን። አሜን አሜን። ስክኩ አንታት ነካ ወይስ ነው ሽንት ቤት ወርሳሽ ግን ትሽ ነው ቤት ሽንት ቤት ያው አልቅብሽ ምን ማለት ነው። በቃ እንግዲህ እሺ እሺ እንዴ እንዴ ነህ? ሰላም ነው? አለው አለው። ልክ ሌሎቹስ? አሉ ሽንት ቤት ሄዶ እኮ ነው እጃቸውን ሊታጠቡ። ግን ቆዩ፣ የሉስ ቶሎ ነው የሚለቅላት። የዛ ገጠሬ ግን ያው ትንሽ ጊዜ ሳይፈጅ አይቀርም። በል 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 በል። እኔ በሱ ሲመጡብኝ ደስ አይለኝም። አሃ የምሬ ነው እኮ ነው። መዘብዘፍ አለበት እንደ ገብስ መዘብዘፍ አለበት እጁ። አይ የምሬ ነው። ስለሱ እንደዚህ ስታወራ ደስ አይለኝም አልኩ እኮ። አሃ ምንድነው አንቺ ስለሱ ይሄን አለ የሚያከራክርሽ? ምን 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 ማናቀው ነገር አለ? እሱን ሲመጡ ነግራለሁ። የዛሬ ምሳ ግብዣው እኮ ሆድ ብቻ ለመምላት አይደለም፣ ለካናዳ መንገድ የሚሆን ቆንጆ ስንቅ አዘጋጅተንልሃል። አሃ እኔ በሌለውበት የኔ ሚስጥር ይነገራል፣ ሌላው አልሰማም ማለት ነው እንዴ? ምን አቸኮለ? አሁን ሲመጡ ነግሬ የለ እንዴ? ይልቅ ታግባ ቁጭ ብለን ምሳን። አይ እንግዲህ እኔ እንኳን በቃኝ፣ አልበላም፣ በቅቶኛል፣ በቃኝ። ምንም አያደርግልኝ ማለት የኔን ምሳ ግብዣ ንቀሁና አንቺ መቸለት እኔ ሙሉ ስኪል ጋብዘሽ ብልሻለን እንዴ? አይ እኔ ውሃ በቂ ነው ምናምን አላልሽ? እና ብድር በምድር መሆኑ ነው። እኔ እንኳን እንደዛ እያልኩ አይደለም። ምንማቸው ነው ግቡ እንጂ ቁጭ በሉ። አዎ ምን አልኩኝ እንግዲህ፣ የሚሉ እጅ ቶሎ ለቀቀ። እንግዲህ የዛ ገጠሬ እጅ አይለቅም አላልኩም? ሚሉዬ በእናትሽ የት ሄዶ ነው? እጃችንን እንታጠብ ሽንት ቤት ሄድን። እሱ ሆዱ ሳይሟል ቀረ መሰለኝ፣ እየሮጠ ሽንት ቤት ገባ። ሲቆይብኝ ትቼው ነው። አይ ገጠሪ ነገር ይህን ምግብ እንግዲህ ያገኘው ብሎ ላፍ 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 አድርጎ ይኸው ተቅማጥበ ተቅማጥ ሆነ አይደለ? ኧረ ያስቅም በእናትህ። ምን ሆነ ነው? ቢያንስ ወንድምህ አይደል እንዲ አሞታል እያለች እኮ ነው። አሁን ይህ የሚያስቅ ነገር ነው? አሀ እንዴ ታዲያ እኔ ሽንት ቤት ገብቼ አላምት ይሄ አይነፋም። አሀ እሺ። አረ አትኮሳተሪ እንዴ ቶሎ ነገሩ። እኔ እቾ እንዴ ምን ይሄ መልካም ይውዲት ነው ወይ ሜላት? ምን ሆነሽ እንዴ? ምን መልካም ይሄ እሱ ሄዶ ያመን አንቺ ምን ወጣሽ? ተነሳንተ አችግር የለም እኔ ጉጭ እሱ ምን ያለ ነው እጂ ሜሉ እሱ ምንድነው የሚያየው? እኔ ራሴ ጀለው እንዴ ስዊት ይሄ ሰውዬ ግን ጤነኛ ነው? ትንሽ ያሟል መሰለኛ። እንዴት ነው ግን እሱ ከለመነ ጋር አንድ ማህፀን ውስጥ የተቀመጠው? ጌታዬ ሆይ ቴ ኖር ምንድነው ነገሩ? ቆይ እናንተ ማህፀን ውስጥ ብቻ ነው እንዴ አንድ ላይ የምትቀመጡ የተፈቀደላችሁ?
አስመሰለ አይደል? አሃ እንግዲህ እንግዲህ ከማጻንም ስንወጣ ተራ በተራ ነው የወጣነው እኮ ለዛ ነው። እኔ እየቀለድኩ አይደለም ያለሁት። ምንድነው ችግሩ? ለሰከንድ እንኳን እኮ ጎን ለጎን ተቀምጣችሁ አይቻችሁ አላውቅም። ለምን ስጠይቀው እኮ ስልክ ያወራ ነው ብሎኛል። ስለዚህ እሱ በጨረሰበት ሰዓት ይምጣ ታዩ። እሱ ግን ምን አይነት የሰው ንቀት ነው ያለበት? ቤቴ ድረስ አክብሬ ጠርቼ ምሳ ብጋብዘው አልበላ ማለቱ ሳይንስ ይውላ ሰዓት ስልክ ይዞ መቀመጥ ምን ማለት ነው? እንዲ መልካም ይወደን ነው ወይ ሜላት ለቀቂኝ እስቲ ጋብቼ ራስ ይጠራዋለሁ። አረ ቻኑ እንዴት ሰራውኛ ገብቶ መጠቀም አንችልም እንዴ? ስልክሽ ሄላ እሺ ግቡና እናወራለን። ምንድነው አንቺ ልትይኝ? ቆይ ማነሽ? ባንቺ ለጣው እኮ ማንንም ለማን አተ ምን ሆነ ነው እዚህ ቆመ የምታጮላልቀው? እንዴ እየጠበኳቸው እኮ ነው። እሱ እኮ አልወጣም ብዬ እኮ ነው። ጭራሽ ብቻህን ሆነህ ነው? አንተ እስከ ዛሬ እኔ ላይ ስቀልድ ነበር እንዴ? አረ ሳሚ አይደለም እኔ እዩ ብቼ እባክህ ዝም በል። እኔ አትበልኝ። እሱ እዛ ስንት ታምር እየፈጠረ ነው። አንተ እዚህ በልና ግባ። እኔ እሱ አሁን ጨነቀኝ። እሺ አሁን እንደው ምንድን ነው የምናደርገው? ይኸውልህ ከአሁን በኋላ እኮ ምንም ነገር አያስፈልግም። የእኔ ሰው አንቺን አይንሽ ማየት ስላልፈለገ ጥሎሽ ሄደዋል ብለን እነግራታለን። ስለዚህ ከዚህ በኋላ ምንም አንቸግርም ማለት ነው? ከአሁን በኋላ ምን ያስጨንቀናል? ምንም አያስጨንቀንም። ወንድ ልጅ አምላክ እባክህ እንደው በደንብ አድርገህ ጠፍ ንግድ። አንቺ ገንዘቤን በልተሽ ራቁቴን አይደል ያስቀረሽኝ? እኔም እጮኛሽን ራቁቱን አስቀረቼ ቀጠቅጠልሻለሁ። አንተ እኔ አጎቷ ነኝ፣ እኔ እጮኛ ፍቅረኛ አይደለሁም። አጎቷ ሆነ ነዋ። በአንዴ በቁምጣ አንዴ በጅንስ መጠጥ ለመጠጥ ቤት ስዞር የነበረው አንተና ፍጠኝ አስፈጥ። በዚህ ባላገር ትቀይርኛለሽ። ይኸውልህ ሳሚዬ፣ አንተ እንዳሰብኩ አይደለም። ምንድን ነው እየሆነ ያለው? ሳሚ፣ ምንድን ነው እየተፈጠረ ያለው? ልመነ ምን አድርጎ ነው? ቆይ አንተ ስንት ስም ነው ያለ? አንዴ አጎቷ የኔ ሰው ነኝ ትላለህ፣ እሷ ደግሞ ልመነ ትልሃለች። ቆይ አንቺስ ማን ብለሽ ነው የምትጠሪው? ጆኒ ወይስ ናት? ይኸውልህ ሳሚ፣ አንተ እንዳሰብከው አይደለም። ፈታ እንጂ ምን ሆነ ነው ቁጭ ብለህ የምታየው? ሜላት፣ ምንድን ነው ማንም ሰው እንዳያፈልግ ማለት ነው? ያው ፍቅር በጣም ቀልደኛ ነው። እባክህ አንድ ቀን እኮ ነው ያየኸኝ። አንቺ ቁርጣ እንዳደል እንዴ የሚመስሉት? መልካም እባላለሁ። የኔ የምላቸው ሰዎች ማን ብለው ይጠሩኛል መሰለሽ? ልመንህ ብለው ይጠሩኛል። የኔ ሰው እባላለሁ። አጎት እንዳለሽ ግን አላውቅም ነበር። አጎት አልገባኝም። ቆይ ምን እየተካሄደ ነው ያለው? አይ እንዶ መልካሟ፣ እንዶ ሌላ አማራጭ ስላጣው ነው። እንዶ እባክሽ አንተ እስቲ ዝም በል። ሜላት፣ ምንድን ነው እየተፈጠረ ያለው ነገር? ሲደረግ የነበረውን ነገር ሁላ ታውቂያለሽ? ይኸውልሽ ይኸውልሽ፣ መልካምዬ፣ አንቺ እንደምታስቢው አይደለም። ቢያንስ ላስረዳሽ። ሜላት፣ ሌላ ነገር አይደለም የጠየኩሽ። የተፈጠረውን ነገር ታውቂያለሽ ወይስ አታውቂ? ይኸውልሽ መልካምዬ፣ አንቺን ለመጉዳት ብለን ያደረግነው ነገር አይደል? አይ ምንድን ነው ምንድን ነው እየሆነ ያለው? አሁንስ እኔንም ግራ አጋባችሁ። እንደው መልካምዋ እንደው መልካምዋ እንደው መልካምዋ እንደው አፍቅሬ ስለነበር ሌላ አማራጭ አጥቼ ምን አደረኩሽ? አንቺ እኮ በህይወቴ ያለችኝ ምላት አንድ ብቸኛ ጓደኛዬ ነሽ። ምን አድርጌሽ ነው ንገሪኝ እስቲ። እስካሁን ድረስ እየተጫወትሽብኝ ነበር ማለት ነው? ኦኬ፣ እንደዚህ ነው ነገሩ። ባላገር ተብዬው የከተሚቱን ልጅ ሊጀነጅን ራሱን ቀየረ። ወይ ዲሳም የገባኝ መስሎኝ ነበር፣ ለካ አልገባኝም። ይኸውልህ ሳሚ፣
እኔ እናንተ ምን አውራ እነሱም ሁለቱ ብቻቸውን ቁጭ ብለው ያወሩ መታወሩትን ነገር ወጣችሁ ማውራት ይችላልላችሁ አሁን ምንም አልፈልግም ቤት ለቃችሁልኝ ብቻ አውጡ አረ እንደው መልካም አረ እንደው አንተ ሰው አስፈታኝ ባክተው ሜላት እንደው አንበላ ይልሳሚ በቃ አሁን እሱን ፈታው እኔ እናንተ ብስኪ እየጠጣን እናወራለን አረ ፈታኝ ወንድ ልጅ አብላክ ليش تبغى تعيش؟ قمطاي لبسسو اندو باينش زور مايل سيتنش كزاس انجي بال نبرشباچو 3 طور است بانچي كتمينت لكيت كبداتي ميزان دي دفاسيل قمطانا ولقو كمطال بلاي كماننتي رقي اندو سوري بيچا ملبس يمايگلصو اندو بالاغرينتي اندو يمكات حق تطقم بتام قنجو ترترت نو كزا بالاسباك ملكاموا اني بالا قمطا مونستو انجي بالا قميص مون جمرش طاد منا ترفكوني ني مولي ጫልኩ ከተሚውኝ ስጠብቅሽ ባላገርነትን ተግተሽ መጣሽ መልካምዋ አሃ በዚህ ነው የማስመሰል ድራማህን የጀመርከው እንግዲያ ሰው አብቴ ራሱ እንዳልታል ተወነም እሺ አንቺን ለማግኘት ያውልኩትን ቁምጣ መልሼ ማድረጌም እንጂ እንደው ማፍቀሬስ የሁነት ነበር የሁነት ነበር ያፈቀርኩሽ እናቴዋ ለምን አዎ መኝኝ እናቴዋ ለምን ያልኩትን ስምህን ለመጥራት ፈልጌ እንጂ የምታወራውን ነገር ለምን ወይ ያልኩ አይደለም ለምን ለምን ማለት እኮ ለማይታመን ሰው የተሰጠ ስም ሆኑን የነገርከኝ አንተ ራስህ አይደል? አሁን ተሰማኛላ ሁለተኛ ደግሞ አጠገብ እንዳልደርስ ደፋ አንተ ልቀቀኝ ገርበልልኝ አልኩ ከቆ እሺ ድንጋይ ራስ ሜላት ቆይ ለምንድን ነው ማተኝ? ለመጨረሻ ጊዜ ብቻ አንድ ጊዜ አዳምጪ ተውሻለሁ። እኔ ግን ባላገኝሽ ምን ያህል ደስተኛ እንደሆንኩ አልገባሽም ማለት ነው። በቃ ሳይሽ በጣም ነው የምናደደው። ለአመታት ያሳለፍነውን ቆንጆ ጓደኝነት ሳይሆን ለወራ ስጠነስሽ የነበረው ነገር ነው ትዝም ይለኝ። አውቃለሁ ግን አንድ ጊዜ ብቻ ስም። እሺ ምንድን ነው ቀጥይ? ታቀልሽ ባሳለፍነው ጓደኝነታችን እምልልሻለሁ። ከልቡ ነው የሚያፈቅርሽ። እኔም እኮ አንድ ሰሞን ከልብ ያፈቅሬው ነበር። ፍቅር قالوا راسه በጣም ይስቃል አይደል? ተሰሚያለሽ መልካም እውነት ከልብሽ አፍቅረሽው ከነበረ ለሱም ይሁን ይቅርታ ቀዳዳ አይጠፋሽ። በቀዳዳ የሚገባ ንፋስ እኮ ለበሽታ እንደሚያደርግ አጠቂ በቀዳዳም ሹልኮ የሚገባ ብርሃን የንጋት ብስራት እንደሚሆን አትርሽ። ኦ ማን ነው ባክሽ እንደዚህ አድርጎ አሸምድዶ ይላከሽ? ካስጠናኝ ሰው ይልቅ የንግግሬን እውነት መመርመር አይሻል? በጣም ነው የሚገርመው እንዲ ማውራት እንደምቻል አቅም ነበር። ውይ ለነገሩ ለከጭራሹ ነው አላቅሽም። ግን ከኔ ከድሮ አሜላት ከምትባለው ጓደኛዬ በጣም ተቀየረሻል። ለመቀየር እኮ የግድ 3 ወር እኮ ገጠር መቀመጥ የለብኝም። እና ታዲያ ምን ቀየረሽ? ከተማው ነው? አጎቴ። አጎትሽ? የትኛው አጎትሽ ባክሽ? ወይ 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 ለከብዙ አጎቶሽ ነው ያሉሽ? የትኛው ነው እኔ ማቤት? በየመጠጥ ቤቱ ካንቺ ጋር የሚዞር ነው? ወይስ ያ ምስኪኑ እና ደጉ ባላገር ገጠሬው አጎትሽ? ሁለቱም ለፍቅር ሲሉ የከፈሉት መስዋዕትነት ነው። እሺ ታቀልሽ የራሴ ያወቂነት ባዶ ነው የሆነብኝ። እሄ ምንድነው? ከዘመዶቹ ጋር የተነሳው ፎቶ ነው? ለማንኛውም ይውልሽ እዚሁስ ከመታያቸው ከብቶች አንቺ ከተማይ ከተማይ በመትጫወችበት ሰዓት ራሱን ወደ ከተማነት ለመቀየር ሲል አንድ በአንድ ሽጦ የጨረሳቸው ከብቶች ናቸው። ታቀልሽ ባንቺ ምክንያት ዘመድ አልባ ሆኗል። ጠምዶ እንኳን የሚያርስበት አንድ በሬ የለውም። ሰይቲዩ ጤነኛ አይደለሽም እንዴ? እሱን ሁሉ ነገር ያረክሽው አንቺ ነሽ እንጂ እኔ ነኝ በሽተኛ። የማያቁትን ቀሚስ ከማጥለቅ ይልቅ የሚያቁትን ቁምጣ ማውለቅ ማለት ነው። ህመሙ በጣም ከባድ ነው። ማህተም መመጠ ሰመም ነው። ያንቺ ለመሆን ህመምሽን ታሞ ሲጠብቅሽ አንቺ ግን የሱ መዳን ድነሽ መጣሽ። የዛኔ ተላለፋችሁ። የከፈለልሽ መስዋዕትነት ምን ያህል እንኳን እንደሆነ አልተረዳሽም። ለአንድ ገበሬ ከብቱ መሸጥ ምን ማለት እንደሆነ ከኔ በለጥ አንቺ ታውቂያለሽ።
በቃ ጫከነው ዳገር ቤት ልትይር ነው ማለት ነው? ተስፋ ቆርጬ አይደለም የምወዳት ልጅ አጥቼ ነው እንጂ። ተንጆ እንደም አለ አንተ ብቻ መታፈቅራት አስመሰልከውኩ እሷም ታፈቅራለች። አይ እሷ እኔን አታፈቅርም እሷም ታፈቅረው ለምንን ነው? የመጀመሪያው ሸት እንጂ ለምን እኮ አንተ ትክክለኛ ማንነት ነው። የኔን ትክክለኛ ማንነትማ ከቁም ጣይ ጋር እዛ ወርውሬዋለሁ። ከመሸነፍና የጣሉትን ከማንሳት ይሻላል። መሸሽ ነው ትዋ። አዝናለሁ ወንድሜ ይሄን ያልፈሪ ወንድም እንዳለኝ አላቅም ነበር። ህብስትዋ እንግዲህ ከተለያየን ረጅም ጊዜ ስለሆነን ፈሪውኛ ሊሆን ይችላል። አፈ መለየትም ቢያስብም ልብህና ሻንጣ ግን ክፍት ናቸው። ህብስቲ እንደሆነ እሺ እንደው ምን አርግ ነው ምትይ? ወንድሜ አትሂድ ብዬ መንገድ ላይ አልቆም ግን ለመሄድ ጥሩ ምክንያት ስጠው። እንዴት አርጌ? የዋሻት ልቧን ለማሸነፍ እንደሆነ ያንተ ትክክለኛ ማንነት ለሷ ብለ እንደረሳ ነገራት። አይ ህብስትዋ ያልነገርኳት ነገር የለም እኮ ሁሉንም ነገር እንደው አውግቻታለሁ እኮ። ያን ያልነገርካት እሷን ለማጣት እንዳልሆነ አሁን ግን ይቅርታ እንድታረግል ሳይሆን እንድትረዳ ለሷ ብለ ትክክለኛ ማንነትን እንደጣልክ እሱን በቀጥታ አስረዳት። ነው ብለሽ ነው? እምሻል እሱ ነው። ይሄ የሚሄዱ ሀሳብ ምንም አልተዋጠኝም። አስብበት። ለመጀመሪያ ጊዜ ምን እንደተሰማኝና ምን እንዳስተዋልኩ እዚህ ቦታ ላይ ነበር የጠየቅሽኝ። ያኔ ስለ ጊዜ መናገር ከብዶ መልሱ ጠፍቶ ነበር። እንደኔ ግን መልሱ ከብዶኝ ሳይሆን ጥያቄሽን የመረዳት ጊዜ ላይ ስላልደረስኩ ይመስለኛል። አንቺስ? እንጃ። እኔም ምን እንጃ። አይ ግን ለዛ ይመስለኛል። እና ታዲያ አሁን ስለ ጊዜ መረዳት ቦታ ላይ ነኝ እያልክ ነው? ብዙም ባይሆን የጊዜ ነገር ግን አይገርምሽም? ያንተ መገረም እንስማ ውስጥ። እኔ እንደ አንቺ ከተሜ ለመሆን በምጥርበት ጊዜ አንቺ ደግሞ እንደ እኔ ገጠሬ ለመሆን ልምምድ ላይ ነበርሽ። አይ ጊዜ ጊዜ ግን ይገርማል አይደል? ጊዮርጊስ አሁን ምን ይሉታል እንደው በወራት ጊዜ ውስጥ የናኩትን ባለቁምጣነቴን ልታከብሪ ነገር አንቺ ናክሽውን እንደው ይሄን አጭር ቀሚስ መከተሌ። እሻውን ለመጣ እንደው መልካምዋ ይቅርታሽን ለማግኘት መንበርከክ እንደው ደክሞኛ ልል ሳይሆን እንደው እንደማላገኝ ስለገባኝ። እና ታዲያ ለመጣ ልሰናበትሽ? ልትሄድ ነው እንዴ? አይሻልም? ከተሜነቱንም ገጠርነቱንም ከኔ በላይ አንተ በደንብ አይተኸዋል። ስለዚህ ሚሻልህን አንተ ታውቃለህ። እንደው መልካምዋ እንደው አንቺ ምን ይመስልሻል? እኔ ምን ማለቴ እኔ ምን ልበል? የሚሻልህን ነገር ለራስህ ብተው አይሻልም? የሚሻለኝን ነገርማ ከጊዜው አርፍጄም ቢሆን ገብቶኛል። ምንድን ነው የገባክ? ለእኔ ከሁሉ የተሻለ ነገር ቢሆን ይህ አለባበሴ ነው። ማለቴማ ቁምጣዬን ሳላወልቅ ውበቴን የሚጨምርልኝ እንደው ከተሜዋን ሸሚዝ አንቺን መልበስ ነበር። እና መቼ ልትሄድ አሰብክ? ነገ በጣም በጠዋት። እንደው በጠዋት? የጠዋትም ጠዋት አለው እንዴ? አይ በጣም እንዳይመሽበት የሚፈልግ ሰው የራሱን በጣም ጠዋት ይፈጥራል። ጥሩ ዘዴ ነው ባክ። አይ እንደውም ማፈቅራትን ሴት እንደው ጥሩ መለያ ዘዴ ባጣ እንደው ፍቅሬን ማግኝበት ጥሩ ጎታች እንደው ዘዴ ማን ይከለክለኛል ብዬ ነው።
بل انجدي سلام كبا ملكام ييني فكر بسلام ودم يدب بوتا اندو انشنم بسلام يمتاش السون نال انجدي اي السون جيزيو اسا ينا جاو دنا سنبج لسنة بتي زرقة هونجي من المندال تفت أرق أطرن بدي قامي لما توق من زرقة تنشلالة اندو يمرشنو ملكام بالالو يميلات قوات دنياني جيورجي سنو بيسكي جيورجي سن فاسس هنجي يميلات عقود يعني صوب بالالو Surprised it's you. Is this really happening? I can't be too sure, but one day I'll be yours again. Life lessons come one in a dozen. The other 11 give something from nothing. I sit here looking for an answer. Maybe the biggest question was in the last chapter. You gave me the soul I have today. Without you, I never could have moved away. But now I see what you.